ቋንቋዬ ነሽ ድንግል መግባቢያዬ፣ መልስ የማገኝብሽ ከጌታዬ፣ መልስ የማገኝብሽ ከጌታዬ። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። እንኳን ለብርሃነ ልደቱ በሰላም አደረሳችሁ አደረሰን። ውድ የሉሌ ቋንቋዬ ነሽ ዩቲዩብ ቻናል ቤተሰቦች፣ ዛሬ እንግዲህ የጌታችን የመድኃኒታችን ኢየሱስ ክርስቶስ ልደት በዓልን ምክንያት በማድረግ በዚህ በቻናላችሁ ወይም በቲዩባችን ሁለት ታላላቅ እንግዶችን ጋብዤላችኋለሁ። አዲስ አይደሉም። ከዚህ በፊት በዚህ ቲዩብ በዚህ ቻናል ገብተው በጣም የነሱን የእውቀታቸውን ጭማቂ ለመካፈል በቅተናል። ዛሬ ደግሞ በታላቁ በዓል በጌታችን በኢየሱስ ክርስቶስ የልደት በዓል ሁለቱንም ጠርቼ ቃል በገቡልኝ መሰረት ዛሬ ከፍታቸው እነሆ ሰይመዋል። መጋቢ ሐዲስ መምህር ኤፍሬም በአዲስ አበባ ሀገረ ስብከት በሰሚት ቅዱስ ጊዮርጊስ የመጽሐፍ መምህር ናቸው። እንዲሁም ደግሞ በተለያዩ ቻናል በተለያዩ ጣቢያ ሚዲያ ላይ የምናውቃቸው የቤተክርስቲያን ልጅ መምህራችን መምህር መስፍን በተለይ በሰባት ቁጥር የሚታወቁት ዛሬ በልደቱ ተገኝተዋል። እንኳን ደህና መጣችሁ። መጋቢያ መስፍን እንኳን አደረሳችሁ። እንኳን አብሮ አደረሰ። እንግዲህ የልደት በዓል ላይ እንገኛለን። የጥምቀት ይከተላል። የልደት በዓል መጋቢ ሐዲስ የመጀመሪያ ላድርግና ጥያቄን በጥያቄ ነው የምጀምረው። ጥያቄዎቹ ደግሞ ጥያቄ እየወለዱ ትምህርት እየሰጡ ማብራሪያ እየሰጡ እውቀት እየሰጡ ያልፋሉ። በጣም በርካታ ነገሮችን አንስተን በርካታ ቁም ነገሮች ለአድማጮችና ለተመልካቾች ይደርሳሉ ብዬ እገምታለሁ፣ እርግጠኛ ነኝ። ዛሬ አንጨርሰውም፣ ነገር ግን የሚያስፈልገንን እንወስዳለን ብዬ አስባለሁ። የልደት በዓል በሌላ ስሙ ደግሞ የገና በዓል ይባላል እና ምንድን ነው የልደት በዓልና የገና በዓል? በተለይ ገና ማለት ምን ማለት ነው? አመሰግናለሁ። በመጀመሪያ በዚህ ታላቅ የቤተ ክርስቲያን ውስጣዊ ገጽታ ወደ ውጭና ወደ ዓለም በማስተዋወቅ እየሰራ ባለው የሉሌ ቋንቋ ዩኒስ ቲቪ በድጋሚ ስለተጋበዝኩ በጣም አመሰግናለሁ። የገና በዓል ወይም የልደት በዓል፣ የልደት በዓል ስንል ጌታችን መድኃኒታችን ኢየሱስ ክርስቶስ የተወለደበት ነው የምናስበው። የገና በዓል ስንል ደግሞ ይህንን በዓል መሰረት በማድረግ በሀገራችን የገና ስያሜ ተሰጥቶ፣ በነገራችን ላይ ገና የሚለው ሊቃውንት የተለያየ ስያሜ ይሰጡታል። በዓሉ የገና በዓል ባህላዊ ይዘት ይዞ በረኞች በኩል የሚጫወት የገና ጨዋታ የሚባል አለ። ይህ የገና ጨዋታ ሁለት አይነት ጨዋታዎች አሉት። በመሬት ላይ የሚመታ አንደኛው ደግሞ በሰማይ ላይ የሚለጋ ወይም የሚቀላ ነው። ይሄ ሊቃውንት ሲያመሰጥሩት የኢትዮጵያን ባህል ከነገር ሃይማኖት ከልማድ ሃይማኖት ጋር አያይዞ ሲያመሰጥሩት በመሬት የሚሆነው የኖሎት ምስጋና ያመለክታል ይላሉ። በኖሎት ምስጋና እግዚአብሔር ተመስግኗል፣ ኃይለ አጋንንት ደግሞ ተሰዷል፣ በዚህ ተቀጥቅጧል። በላይ በሰማይ ላይ የሚታየው ደግሞ ወይም በሰማይ ላይ የሚመታው ስብሐት ለእግዚአብሔር የሚለውን በዓለመ መላእክት ያለውን ምስጋናና ሰማያዊ ምስጋናን ያካትታል። በሁለቱም ይሄ የሚመታው ገና ወይም ጋና ብለን የምንጫወተው እኛ በዚህ በኢትዮጵያ ልማድ ባህልና አኗኗር ዘይቤ ስናየው ደግሞ የአጋንንትን መቀጥቀጥ ያሳያል ብለው ሊቃውንት ይተረጉማሉ። ይሄ የራሳቸውን እይታ አምጥተው ማለት ነው። እና በዓለ ገና የሚለው ይህንን ነው የሚመስለው ማለት ነው ባለኝ። እሺ፣ ገና የሚለው እስኪ መምህር መስፍን፣ ብዙ ጊዜ ከገና ጋር ተከታዮች አሉ፣ ተከታይ ነገሮች አሉ እና እነሱን ከማምጣቴ በፊት ገና ሲባል ገና ተብሎ የገና ዛፍ አለ፣ የገና ጨዋታ አለ፣ የገና አባት አለ። እነዚህ ነገሮች ሁሉ ገና የሚለውን መጀመሪያ እስኪ በመምህር መስፍን እይታ አይተን ወደ እነዚህ ነገሮች ደግሞ እንሄዳለን። ከልደቱ ጋር እንዴት ተገናኘ ገና? በጣም ጥሩ። እንግዲህ ያው መጋቢ ሐዲስ እንዳሉት ኢትዮጵያ በብዙ የሃይማኖት ትሩፋት የተከበበች ሀገር ነች። በዓሏ፣ ሃይማኖቷ፣ መልኳ ከሃይማኖት ትሩፋት የተወለደ ነው። ስለዚህ የጌታችን መድኃኒታችን የኢየሱስ ክርስቶስ ልደትም በባህል ትሩፋቶች ላይ እግር አውጥተው ክርስቶስን ሲሰብኩ እናያቸዋለን። ለምሳሌ በገና ጨዋታ አይቆጡም ጌታ
ተብሎ የሚጨፈር ጭፈራ አለ፣ ጨዋታ አለ። ምን ለማለት ነው? ይሄንን እንግዲህ እንዴት አድርጎ ይሄንን አመጡት ስንል አንድ ሎሌና አንድ ንጉስ በምንም በአንድ ሜዳ ላይ ሊሆኑ አይችሉም፣ በአማኑ ቀን ማለት ነው። የገና ቀን ግን በአንድ ሜዳ ይውላሉ፣ ሎሌውም ንጉሱም። ሎሌው ንጉሱን በዛች እንግዲህ የበግ ቅልጥም ነው የምትባለው እንትኗ፣ ምሳሌዋ የበግ ቅልጥም ናት፣ ይች መምቻዋ ማለት ነው። በእሷ ቢመታቸው ንጉሱን አይቀየሙ። የፍቅር ማዕድ ነው ያ፣ የእኩልነት ማዕድ ነው፣ የነፃነት ማዕድ ነው ያ ጨዋታ ማለት ነው። ስለዚህ ምንድን ነው ነገስታትን በመላእክት መስለው ሎሌዎቹን በእረኞች መስለው በአንድ ማዕድ መገናኘታቸውን አጠይቀው ነው ይሄንን ጨዋታ የፈጠሩት ማለት ነው። ስለዚህ እኛ ዝም ብለን አብዛኛው ባህላችን ከሃይማኖት የተቀዳ ስለሆነ መፈልፈልና ምንድን ነው ይሄ ትርጓሜው እያለን ከጠየቅን ብዙ ምስጢሮች እናገኝበታለን። ስለዚህ ከባህል ገጽ አንጻር ስናየው ይሄ ነው። አሁን ግን መልክ ቀይሮ ተገልብጦ መጥቶ የምናያቸው አሁን አንተ ያነሳኸው ጽድ በቤት ማስቀመጥ፣ የገና አባት ተብሎ ደግሞ ቀይ ልብስ ለብሰው ነጭ በረዶ ያለው ነገር ለብሰው የሚዞሩ ሰዎች መፍጠር፣ አሁን ስመጣ ወደዚህ ወደ አንተ ገበያውን ያጥለቀለቀው ልብስ ይሄ ነው። በእርግጥ ሃይማኖታዊ ትርጓሜ ይዞ የተሰጠ ትርጓሜ አለ። እኔ ግን እንደው በተረዳሁት ያገኘሁት ነገር ምንድን ነው፣ ብዙ ጊዜ አባቶች እችን እየደጋገምኳት ነው በጣም ስለምትመቸኝ ማለት ነው፣ የዕለተ ምጽአት ምልክት ወይም የመጨረሻው ዘመን ምልክት የሆነች አንድ ወፍ አለች፣ ወፈ ሳሚስ የምትባል ማለት ነው። ያቺ ወፍ የምትኖረው በባህር ነው። በባህር ትታጠባለች፣ ባህር ውስጥ ትኖራለች። በባህር በቃ ባህር ላይ ነው ኑሯ። ውሃ ሲጠማት ግን ወጥታ ጤዛ ነው የምትፈልገው። ጤዛ ፈልጋ ደክማ ነው የምትልሰው። አጠገቧ ውሃ እያለ የሚበቃትን ያክል መጠጣት እየቻለች ግን ጤዛ ፍለጋ ትሄዳለች። አሁን ኢትዮጵያውያኖችም ውስጣችን በኢትዮጵያ ኦርቶዶክስ ቤተክርስቲያን ውስጥ የነበሩ የሃይማኖት ትሩፋቶች ወደ ባህል ተዘርዝረዋል። ኢትዮጵያ ባህር ናት። እዛ ውስጥ ያለውን ትርጓሜ ሳንቀዳ ሳንረዳ ሌላ በቃ ከውጭ ልክ ወፏ ጤዛ ፈልጋ እንደምትሄደው ባህሩን ንቀን ጤዛ ፍለጋ እንሄዳለን። እኛ አነሰን ወይ? አሁን ገናን ለማክበር ባህላዊ ትርጓሜ አጣን ወይ? አነሰን ወይ? እንደውም በመልክና በቁመናውስ ተርጉመ ነው እያከበር ነው ነው ወይ? አባቶቻችን እናቶቻችን በትውፊት በቃ ያምጥተው ያስረከቡንን ይዘን ተገኝተናል ወይ? ሌላ ጤዛ ፍለጋ ከምንሄድ ይሄኛውን ባህር ውስጥ ያለውን ኢትዮጵያ ባህር ውስጥ ያለውን መቅዳት ተገቢ ነው። እነዛ ለምሳሌ የጽዱን ብናነሳ ፕራሚድ ነው። ፕራሚዱ በብርሃን ይከበባል። ይሄ እንግዲህ በጥንቱ ዘመን በግብጽ አንድ ጣዖት ነበረ የሚመለክ ማለት ነው። የዛ የጣዖት ምሳሌ ነው። በአንድ በኩል ሲያመጡት እነሱ ራሱ ወደ ገና ሲወስዱት ከዛ ነው የወሰዱት። በእርግጥ ሌላ ስያሜ ትርጉም ይሰጡታል። የበረዶ ዘመን አልፎ የፀሐይ ዘመን ወጣ፣ ስለዚህ አረንጓዴ ነገር የምናይበት ነው ብለው ነጭ ነጭ ነገር ይጥሉበታል። ነገር ግን ጥንተ መሰረቱን ወደኋላ ፈልገህ የትመጣነቱን ስታጠና የምታገኘው በግብጽ ፕራሚድ ተመስሎ የተሰራ ጣዖት ነበረ፣ ያ ሲመለክ ነበረ። አሁንም በውስጠ ታዋቂ በየቤታችን እየገባ መንፈስ መጥፎ ነው። ምልክት በነገራችን ላይ ምልክት በጣም ልንጠነቀቅ ይገባናል። ወደ ልባችን፣ ወደ ቤታችን፣ ወደ ሀገራችን የምናስገባቸውን ምልክቶች እየተጠነቀቅን ነው ማስገባት ያለብንና ኋላ ላይ በደንብ እናብራረዋለን። እንደው ለመነሻ ያክል ግን በዚህ መንገድ ብናየው መንግስትም ሁሉ ራሱ መግለጫ እስኪያወጣ ድረስ የገና በዓል የመጣ ቁጥር በዚህ በዓል ብዙ ሰዎች ዛፍን እየመነጠሩ ነው፣ ጽድን እየተጠቀሙ ነው። ስለዚህ ከዛ አንጻር ያንን ራሱ መንግስትም ተቃውሞ ይሄንን ነገር በሃይማኖት አባቶችም እንዲነገር ሲባል
አሁን ለውጥ ተደርጎ በየአካባቢው አሁን የፕላስቲክ ጽድ ነው የሚጠቀሙት። የገና በዚህ ጉዳይ ላይ ትርጓሜው አለው የቤተክርስቲያን መጻሕፍት አለው መጋቢ ምን ይላል? ወንድማችን መስፍን እንዳለው እኔ እንኳን ሰባተኛው መስፍን ብዬ ነው የምጠራው። ያው ሰባት ላይ ያጠነጠናቸው ነገሮች ሁሌም ትምህርቱ ነው ስለሚታዩኝ እና ደስ ስለሚሉኝ እይታዎቹ ከዚህ የተለዩ አይደሉም። ነገር ግን እነዚህ ሀገሮች ለምንድን ነው የገና በዓል መለወጫ አድርገው በአዲስ ኪዳን ያስቀጥሏቸው የሚለውን እንይ። ይህንን እንይ ከተባለ ምንድን ነው ሌሎች ዓለማት ወደ ክርስትና የመጡት ከአሕዛብነት ነው፣ ከአምልኮ ተጣዖት ነው። ኢትዮጵያ ግን ተስፋውን እየጠበቀች የነበረች ሀገር ስለነበረች በአይድ አምልኮት ሳይቀላቀልባት በትንቢተ ነቢያት ጸንታ ነገረ ክርስቶስን ነገረ ልደትን በዚህ መንገድ ነው የተቀበለችው። ስለዚህ እነዚህ እነ ግብጽ የሚሆኑ ሌሎች አውሮፓውያን መጀመሪያ የአምልኮተ ባይድ የነበራቸውን አመለካከት እንደያዙ አዲስ ኪዳን ውስጥ ተቀላቀሉ። ያ ከአሕዛብነት የመጡት ለምሳሌ በእኛ በኢትዮጵያ አኗኗር ውስጥ ልማደ ኦሪት የሆኑ ኃጢአት ያልሆኑ ከሐዲስ ኪዳን በልጦ አንዳንድ እንድትጠነቀቅ የሚያደርጉ በተለምዶ በመጻሕፍት ማናስተምራቸው በተለምዶ ግን ህዝቡም ይኖረዋል። ለምሳሌ ያዋለደች ሴት እስከ ክርስትና ድረስ ቤተክርስቲያን አትገባም በገጠሩ ኢትዮጵያ ክፍል ስትሄድ። ይሄን ከምን አመጡ ስትል ከሐዲስ ኪዳን አይደለም። ሐዲስ ኪዳን የሚያነሳው ወንድ ያዋለደች እስከ 20 ሴት ያዋለደች እስከ 40 ቀን ነው ላትገባ የምችለው ቤተክርስቲያን። ኦሪቱ ግን ያንን ያደርግ ስለነበረ የተነካካ ሰው ይዘገይ ስለነበረ ያንን ልማድ ይዘው አሁንም እንደ ኦሪት ይሄዳሉ ማለት ነው። እንደዚሁ ኦሪቱ በኢትዮጵያ ማህበረሰብ ኑሮ ውስጥ እንዳለው ሁሉ የባዕድ አምልኮትና ስርዓተ አሕዛብነት በሌሎች ዓለም ባሉ ክርስቲያኖች ውስጥ ተቀላቅሎ መጥቷል እና የገና ዛፍም ከዚያ የተወሰደ ነው። ወደዚህ ሲመጡት በአዲስ ክርስቲያን ሆኑ እንጂ አሕዛብነትን አለቀቁም። ሐዋርያትም በአንድ የለመዱትን ነገር ላለማሳጣት ሁሉን ነገር አያስተዋቸውም ነበር በጊዜው ላይ ማለት ነው። እና ከዚህ አንጻር ነው የገና ዛፍ የሚባለውን ወይም ደግሞ ልማድ ጣዖትን ወደ ክርስትና ውስጥ አስገብተው እያስኬዱት ያሉ ከአሕዛብነት ስለመጡና የድሮ ልማዳቸውን ጨርሰው ስላልተው ስለተቀላቀለባቸው። ለመጨመር ያክል እዚህ ላይ እኔ ደግሞ ማየው ሌላ ገጽ ምንድን ነው የክርስቶስን ልደት አልሸፈነውም ወይ ይሄ ነገር? በቃ ልደቱን የምናከብርበትን መንገድ አልሸፈነብንም ወይ? የገና አባት አልሸፈነውም ወይ? ክሪስማስ ትሪ አልሸፈነውም ወይ? እንዴት ነው ማክበር ያለብን? አምላክ ሰው የሆነበትን ይህን ታላቅ ምስጢር እንዴት ነው ማክበር ያለብን? ሁልጊዜ አሁን እንደው ዝም ብለህ ሰፈር ላይ ብታጠና ሰው ሲያነሳ የምትሰማው ስለ ገና አባት ስለ ክሪስማስ ትሪ ነው እንጂ ክርስቶስ እኮ በጣም ተረስቷል። እና እንዳልከው ነው፣ ተመልከት፣ ሰው ሽር ጉዱ ቤቱ ስለሚተክለው ዛፍ ስለበቃ ስለ ጌጡ። አሁን ደግሞ በተለይ ዘመናዊ ነን የሚለው ትውልድ ስለ ገና አባት ስጦታ ስለሚይዙት ነገር መጨነቅ ጀመረ እንጂ ክርስቶስ ሰው የሆነበትን ምስጢር ግን ዘንግቶታል። እሱን ነው ማክበር ያለብን። መመለስ ወደ ኋላ አለብን። በጣም ሸፍኖታል ክርስቶስን ማለት ነው። በቤተልሔም ተወልዷል ክርስቶስ፣ በብዙ ቤቶች ግን ሳይወለድ ያልፋል። ክርስቶስ የተወለደበት ትርጓሜ አለ አይደለ? ያን ትርጓሜ ካልተረዳ ነው አልተወለደም ክርስቶስ ለእኛ ማለት ነው። አልዳልንበትም ማለት ነው። አልተቀበልነውም ማለት ነው። ስለዚህ ውስጥ ለውስጥ ይሄ የአጋንንት ስራ ይመስለኛል። ክርስቶስን ከልብ እንዳንረዳው። በዓላት እኮ በነገራችን ላይ ሁልጊዜ በዓላት አባቶቻችን እናቶቻችን የሰሩልን ከሚስጥራቸው እንድንረዳ ከበረከታቸው እንድንቋደስ ትሩፋታቸው በእኛ ላይ እንዲያብብ ነው አይደለም? ይሄን ስተን ግን ገልብጠን ሌላ መልክ እየሰጠን እኛን የማይመስል ከእኛ አባቶችና እናቶች ያልተቀዳ ነገር እያመጣን ስናመጣ እንሸፍነዋለን። አየህ? እና የክርስቶስ ሞትን እየሸፈነ ማን የክርስቶስ ልደትን እየሸፈነ የመጣ ይመስለኛል። የገና አባት መነሻ አሁን እስካሁን የገና ዛፍ የሚለው ነው፣ ያው አብሮ ነው ያለው። የገና አባትም አለ። አዎ፣ እንግዲህ በጣም ብዙ አይነት ነው በነገራችን ላይ የሚባለው ታሪክ ማለት ነው። አንዱ እንግዲህ ከ318ቱ ሊቃውንት አንዱ አንድ አባት ስጦታ በመስጠት የሚታወቅ ማለት ነው የሚታወቅ አባት ነበረ። ያንን ስጦታ በቃ ይሰጥ ነበረ። በቃ እሱ ካረፈ በኋላ ደቀ መዛሙርቱ የእሱ ደቀ መዛሙርቶች እየቀጠሉት መጡና
እየሰፋ መጣ ይሄ ነገር ማለት ነው። ስጦታ ይሰጣል። በነገራችን ላይ ለገና ብቻ አልነበረም እሱ ስጦታ የሚሰጠው። ተፈጥሮ ስጦታ ሰጭ ነው። ያ አባት ሽማግሌ ነው። ከ318ቱ ሊቃነ ጳጳሳት አንዱ ነው። ትልቅ ነው። ግን ያው በካቶሊክ ነው። በነገራችን ላይ በእምነቱ ካቶሊክ ስለሆነ የአውሮፓው ባህል ተጽዕኖ አለበት። እሱም ቢሆን የአውሮፓው ባህል ተጽዕኖ በላሱ ላይ ስላለበት ይሄ አሁን ከበረዶ ዘመን ወደ ፀሐይ ዘመን ተሸጋገርን የሚለው እምነት እሱም ጋር ነበረ። ልብሱን ይለውጥ ነበረ፣ እየዞረ ስጦታ ይሰጥ ነበረ። መልካም ነገር ነው በነገራችን ላይ አነሳሱ ማለት ነው። ግን ከጊዜ በኋላ ምንድን ነው ተለውጦ ፋሽኑ በጣም እየተለወጠ መጥቶ ፈጽሞ ሳንታ ክላውድ ሲያደርገው የነበረውን አይመስልም አሁን የያዘው ነገር ማለት ነው። እና ግራም ነፈሰ ቀኝ ግን ይሄ ነገር ከኛ ጋር በፍጹም ምንም ዝምድና የለውም። ጥሩ ነው። ሁሉን ነገር መቼም ከውጭ አንቀበልም ብለን ላንችል እንችላለን አይደለም። መልካም ነገር ከሆነና የሃይማኖት ትርጓሜ ካለው በተለይ ሃይማኖታዊ ነገሮችን ስናከብር ትርጓሜው ከቤተ ክርስቲያን አስተምሮ ጋር ካልተጋጨ ብንወስደው ምንም አይደለም። ነገር ግን የሚጋጭ ሲሆን ቆም ብሎ ማሰብ የሚያስፈልግ ይመስለኛል። እና ለእኔ ያሉን ይበቁናል። ያሉንን መቼ አወጣ ናቸው በደንብ ብናወጣቸው ሌላ ከመደረብ ላያችን ላይ ያሉንን ብንጠቀምባቸው የተሻለ ነው ነው የምለው። ይህንን ደጋግሜ ያነሳሁት ምንድን ነው፣ በየጊዜው ግሎባላይዜሽኑ፣ ቴክኖሎጂው፣ ሚዲያው እያደገ እየሰፋ ሲሄድ እዚህ የኛ የቤተ ክርስቲያኒቱ ትውፊት፣ የአባቶች ስርዓት፣ የቤተ ክርስቲያኗ ስርዓት እሱ ከሚጎላ ይልቅ ይሄኛው እየጎላ ትውልዱ እንደ እምነት እንደ ዶግማ እየቆጠረው ስላለ በዚህ አሁን ባለው ነገር ብልሽትም እንደሚመጣ ሁሉ በቴክኖሎጂ ያን ብልሽት ደግሞ የምናቋርጠው ዲስኮኔክት የምናደርገው ደግሞ በዚሁ በመጣበት መንገድ አሁን እኛም ያለነው ቴክኖሎጂ ላይ ነው። ይሄንን የሚሰሙ በጣም በርካታ በውጭም በውስጥም ብዙ ሰዎች ስላሉ እስኪ ቤተክርስቲያን ሊቃውንት ምን ይላሉ? ስለዚህ ከዚህ በኋላ ትውልዱ ይሄንን ተገንዝቦ የኛ እንዳልሆነ አካሄድ መንገዱ ሌላ እንደሆነ ይልቁንስ ይሄን ትቶ የቤተ ክርስቲያኗን ምስጢራቷን አሁን ልንሄድ አሁን የምናያቸው ነገሮች አሉ እዛ ላይ እንድናተኩር፣ መጀመሪያ ግን ይሄ አሰር የሆነውን ገለባ የሆነውን ሳናስበው ተቀላቅሎ ያለውን እንክርዳዱን መለየት እንዳለብን ለማስገንዘብ ነው። እንግዲህ ገና፣ ልደት ባነሳን ወይም ደግሞ በተረክን ቁጥር ብዙ የሚነሱ ነገሮች አሉ። በሰማይም የሚነሱ ነገሮች አሉ፣ በምድርም የሚነሱ ነገሮች አሉ። ከልደቱ ጋር ጌታ ሰማይና ምድርን ያስታረቀ አንድ ያደረገ ነው እና በሰማይ እንደ መላእክት እንደ ከዋክብት ይነሳሉ፣ በምድር ደግሞ ሰብአ ሰገል፣ በረት፣ እነዚህ እረኞች ያሉት ይነሳሉ። እና አንዱን ላንሳና ልምዘዝና ወደ እናንተ ጥያቄ ላቅርብ። ስለ ኮከቡ ነው። ሰብአ ሰገልን እየመራቸው የሄደው ኮከብ እንግዲህ አንድ ብቻ አይደለም ኮከብ ያለው፣ ብዙ ከዋክብት አሉ። በተለይ መምህር መስፍን ደግሞ በከዋክብት ጥናት ከመጋቤ ሐዲስ ዶክተር ሮዳስ ጋር በጣም ብዙ ነገሮችን ስላጠናችሁ ማለት ነው። ከዛ በፊት ግን መጋቤ ሐዲስ እስኪ በአንድምታውም ይገልጹልናልና ኮከቡን በምን አወቁት? ከሌሎች ኮከብ የተመደበው እሱ እዛ ቦታ ላይ የሚያደርስ እሱ መሆኑን ሰብአ ሰገል የጥበብ ሰዎች በምን አወቁት? በነገራችን ላይ ሰብአ ሰገል የጥበብ ሰዎች ስንል አዋቂዎች ነበሩ። በመጀመሪያ ራሳቸው አዋቂዎች ነበሩ። በሁለተኛ ደረጃ ግን በቤተ ክርስቲያናችን የትርጓሜ ሊቃውንት ትረካና እይታ ውስጥ የተካተተ አንድ ነገር አለ። ዘረደሽት ወይም ዘረደሽት ብለን የምንጠራው ፈላስፋ ከውሃ ዳር ሆኖ በፍልስፍና በሚመለከትበት ጊዜ ነገረ ክርስቶስ ታይቶታል። በዚያን ሰዓት ደግሞ ከምስራቅ ወደ ኢየሩሳሌም ሊመራ የሚችለው ኮከብ ምን እንደሚመስል ስለታየው ጽፎ ብቻ ሳይሆን በሰሌዳ ቀርጾ ነበር ያስቀመጠው፣ ምን ሊመስል እንደሚችል ማለት ነው። ምልክት ሰጥቷቸዋል። በቤተ መዛግብቱ በሰሌዳ ጽፎ አስቀመጠው። ሲነሱ ያንን ይዘው ነው የሄዱት፣ ተነግሯቸዋል። በሁለተኛ ደረጃ ደግሞ በዛ ዘመን ኮከብ ሊወጣ እንደሚችል በለዓም
ትንቢት በተናገረበት ጊዜ ኮከብ ይሰርቅ የሚያይቆ ወያትት ኃጢአተ ምዝበ እስራኤል ብሎ ሲናገር ሊመራቸው የሚችል ኮከብ እንደሚኖር ነግሯቸው ነበር። እዚህ ውስጥ እንዲያውም ኢትዮጵያውያን አሉበት ከሚያስብለው አንዱ ትንቢቱን ይዞት የቆዩ መሆናቸው ነው። ትንቢቱን ይዞት የቆዩ ምክንያቱም ከዛ በፊት ኢትዮጵያ ከእስራኤል ቀጥላ እግዚአብሔርን የምታመልከ ሀገር ነው የነበረችው። የበለዓም ትንቢት፣ የነ ዳንኤል ትንቢት፣ የትሩፋን ባቢሎን በምርኮ ውስጥ ገብቶ ቆይተው የነበሩ እስራኤላውያን ይናገሩት የነበረውን ይዘውት ቆይተዋል። ስለዚህ ያንን ምልክት ይዘው ነው ወደ ኢየሩሳሌም የተጓዙት ማለት ነው። አንደኛ የበለዓም የኮከቡ ቅርጽ ምን እንደሚመስል፣ የሚወለደው ልጅ ምን እንደሚመስል፣ እርሷን ማናት የሚለውን ነገር በለዓም ቀርጾ አስቀምጧል። ሁለተኛ ደግሞ በሚወለድበት ጊዜ ኮከብ ሊወጣ እንደሚችል ትንቢተ ነቢያትን ሲሰሙ ቆይተዋል ማለት ነው። እና ያን በለዓም ያሳያቸውን ኮከብ ነው እየተመለከቱ ወደ ኢየሩሳሌም የሄዱት ማለት ነው። ባጭሩ ሳይንሳዊ እይታውን ወደ ወንድም የልመልሰው። በሳይንስ ብዙ ጥናት ተደርጓል። በነገራችን ላይ ክርስቶስ ሲወለድ የወጣው ኮከብ ምንድን ነው? ኮከብ ነው ወይስ ራሱ ምንድን ነው ብለው በጣም ጥናት ተደርጓል። እና የመጀመሪያ መላምት ያስቀምጡት ምንድን ነው? አይ ኮከብ አይደለም፣ አስትሮይድ ነው። አስትሮይድ ነው። አስትሮይድ ደግሞ ሲጋጭ ከፍተኛ ብርሃን ስለሚፈጥር ያ ብርሃን ነው የዛን ጊዜ የወጣው የሚል አንድ ጥናት ተገኘ። በሁለተኛው ጥናት ላይ ደግሞ ኮሜቶች፣ እነዚህ ጅራታማ ኮከቦች ማለት ነው። ተወርዋሪ ማን ነው? ተወርዋሪ ኮከቦች፣ ጅራታማ ኮከቦች በተለያየ ሁኔታ ስለተገናኙና ስለተስማሙ በዛም መንገድ ጅራታማ ኮከብ ነው ሲመራቸው የነበረው የሚል አለ። እንደገና ደግሞ የከዋክብትም ግጭት በራሱ በርካታ ከዋክብቶች ልክ እንደ አስትሮይዱ ሲጋጩ ብርሃን ይዘው ይቆያሉ። ለረጅም ጊዜ ብርሃን ይዘው ስለሚቆዩ ያ ብርሃን ነው ያኔ የወጣው የሚል ግምት አለ። ሌላ የፕላኔቶች በአንድ መስመር መግባት፣ ይሄ ማለት ምንድን ነው? አሁን ባለፈው እንደነበረው ሳተርንና ጁፒተር እንዳረጉት ሳተርን፣ ጁፒተርና ማርስ በአንድ መስመር ሲገቡ ደማቅ ብርሃን ይፈጥራሉ። ስለዚህ እነሱ እነዚህ ሶስቱ ፕላኔቶች የዛን ጊዜ በአንድ ዘመን ተገናኝተው ነበር ማለት ነው የሚል ጥናት ነበረ። ዞሮ ዞሮ ግን ራሳቸው ከከዋክብት ባህሪ፣ ከፕላኔቶች ባህሪ፣ ያ ኮከብ ደግሞ ሲያሳየው ከነበረው ባህሪ አንጻር አዩና አይ እነዚህ አራቱ የሚሰሩ አይደሉም አሉ። ስለዚህ ምን አሉ? ራሱን የቻለ የዛን ቀን ብቻ የወጣ አንድ ኮከብ ነበር አሉ። እሱም ስታር ኦፍ ቤተልሔም አሉት። የቤተልሔም ኮከብ፣ የገና ኮከብ ብለው ስያሜ ሰጡት። አሁን ሳይንስ በዛ ነው የሚይዘው። የዛን ጊዜ ብቻ የወጣ ብለው ነው ያስቀመጡት ማለት ነው። ይሄ ወዴት መጥተዋል ማለት ነው እንግዲህ የሃይማኖት እሳቤን፣ የእምነት እሳቤን እንደውም በጣም የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ደግሞ አቅፋ ደግፋ ተርጉማ አመሳጥራ የያዘችውን ትምህርት እንደተቀበሉ ያሳያል ማለት ነው። ስለዚህ ስታር ኦፍ ቤተልሔም ብለውታል። ይሄ አሉ ዓለም ከተፈጠረ ክርስቶስ እስኪወለድ፣ ክርስቶስ ከተወለደ በኋላ እስካሁን በሰማይ ታይቶ አያውቅም አሉ። የዛን ቀን ብቻ ነው የወጣው። ስለዚህ ይሄ እንግዲህ እነሱንም አናግሯቸዋል ማለት ነው ፈጣሪ። ብዙ ጥናቶቻቸውን ጥለው ይሄኛውን እውነት እያነሱት በቃ ይዘውታል። አሁን አጠቃላይ በተለይ ዘመናዊ ጥናቱ የስታር ኦፍ ቤተልሔም ወደሚለው አዘንብሏል ማለት ነው። ከዛ በኋላስ እንዳለ ነው ኮከቡ አሁን ወይስ ያን ጊዜ ብቻ ወጥቶ ስራውን ፈጽሞ በቃ ጠፋ? አዎ፣ የዛን ጊዜ ታየ። በእርግጥ በእኛ በኦርቶዶክስ ተዋህዶ ቤተክርስቲያን ብዙ ትርጓሜ አለ። ኢትዮጵያ ውስጥ ብዙ ታሪክ አለ። አብዛኛው እሱን የሚመስል ነው። አሁን እኔ ሳይንሱ ላይ የሚያየሁት ማለት ነው። ምክንያቱም ክርስቶስ ሲወለድ ኮከቡ መሪ ይሁን እንጂ በጣም ብዙ የሰማይ ክስተቶች ተከናውኑ። ምንድን ነው? አምላክ ከምጥቀት በላይ ከጥልቀት በታች ያለውን ሁሉ የሚመረምር የፈጠረ ያ አምላክ ሰው ሲሆን ፀሐይ ብርሃኗን በቃ አልገባ ማለች፣ ቆመች። ምድር መሽከርከሯን አቆመች። ፕላኔቶች በሙሉ መጡ።
የኮከቡን ነጥለን እናውጣ እንጂ እሱ መሪ ስለሆነ እነዚህ ሁሉ የሰማይ ሰራዊት እንግዲህ መተው መላእክትም ጭምር ደግሞ ህይወት ያላቸው መተንፈስ የሚችሉ መላእክትም ጭምር መተው ግብር ገብረዋል። የምስጋና ግብር ፀሐይ አመስግናለች ብርሃኗን በማቆም መሬት መሽከርከሯን አቆማለች። ትልቅ ክስተት ነው ያን የተከሰተው ማለት ነው። በልክ በቃ ምድርን ሲነካ አምላክ ምድርን ሲነካ ያው እንስሳም ግብር እንደገበረ በትንፋሹ ግብር እንደገበሩ ሁሉም ፍጥረት ያንን የገበረው። በጣም የሚደንቀኝ ግን ይሄንን ትልቅ ዓለም እንግዲህ ይሄን ትልቅ ሰማያዊ ሚስጥር በርቀት በመረዳትና በማመሳጠር ለመጀመሪያ ጊዜ ደግሞ ከሰው ወገን ምስጋና ያቀረቡት ኢትዮጵያውያን ናቸው። ተወክለው ሄዶ ማለት ነው። ቅድም መጋቢ ሐዲስ እንዳነሱት የሰባ አሰገል ታሪክ ብዙ ነው። አንዱ አንበሳቸው የተነገረ የዘረደሸትን ካነሳን ደግሞ እንዲህም የሚል ደግሞ ሌላ አለ። ሌላ ትርጓሜ ምንድነው? ጣና ላይ ደሸት በነገራችን ላይ በሙሉ ማህበረሰቡ የደሸት በደሸት ስር ያለው ማህበረሰብ የስነ ፈለክ ተመራማሪ ነው። ስለ ከዋክብት ያውቃል። ጠበብት ናቸው። በዛ ላይ የተካኑ ነበሩ እና እነዚህ ሶስት ነገስታትም አባታቸው ደሸት ነው። ደሸት ያ ግንዳቸው ማለት ነው። ምንድነው ደሸት ስለ ስነ ፈለክ ሲመራመር ጣና ሐይቅ ላይ ኮከቡን አየው። በነገራችን ላይ ሰው መሳይ ነው ይላል። እጸ ልባዊት ወይም ሰው መሳይ ኮከብ ነው መልኩ። እዛ ውስጥ ድንግል ማርያምን ልጅ ታቅፋ አያት። ቅድም ልክ መጋቢ እንዳሉት ይሄንን እንደውም በወርቅ ቀብቶ ምን አረገው ሳለው አስቀመጠው። ያ ተውፊት ሲወርድ ሲዋረድ ነው የመጣው ማለት ነው። ይተላለፍ ነበር። አንድም እንግዲህ ሶስቱ ነገስታት የከኖህ በኋላ ላለው ዘር መቀጠል ምክንያት የሆኑት ምክንያቱም ከአዳም በፊት ያለው አልቋል፣ ጠፍቷል። በማ ተቀጠለ? ከኖህ በኋላ በሴም በካምና በያፌት የእነዚህ ምሳሌዎች ናቸው። እነዛ ሶስቱ ነገስታት ብዙ ታሪክ አለ። መጋቢ በኋላ ሊያብራሩት ይችላሉ። ወርቁ ምንድነው? ከርቤው ምንድነው? ጣኑ ምንድነው? ከየት መጣ? የሚል ትውፊት አለኝ ሀገር በደንብ የተቀመጠ ማለት ነው። ሱባኤ ተቆጥሮ በስርዓት የተቀመጠ አምላክ ሲወለድ ስጦታ ሆኖ እንዲሰጥ ከአደም ጀምሮ የመጣ ተጠብቆ የመጣ በቃ ባሉት የእግዚአብሔር ሰዎች ተጠብቆ ዘረደሽት ላይ ደርሰው ለነዚህ ሶስት ነገስታት ተሰጥቷል ይሄ ነገር ማለት ነው። ሄደው እንዲያቀርቡት ማለት ነው። ስለዚህ ዓለም ላይ ደግሞ ብትፈልግ እነዚህን ሶስት ነገድ የሚወክል ሌላ ዜጋ የለም። ይገርመኛል እኮ ኢትዮጵያ የሴምም የካምም የአፌትም ቅልቅሎች ነን። በቂ ታሪክ አለ ለዚህ። ምን ብቸኞች ነን። አንድ ሁለተኛ ብሉይ ኪዳንን ከአዲስ ኪዳን አስማምተን አዋደን ሳናጣላ የተረጎምን አሁንም በተግባር የምንኖር የለም ዓለም ላይ። እስራኤል ዘስጋ እንኳ ጥለዋለች እኮ ትርጓሜ ተፋልሶባታል፣ ትንቢት ከሽፎባታል። እስራኤል ዘነፍስ የተባለችው ኢትዮጵያ ለምንድን ነው ይህን ሁለቱን አጣምራ ይዘዋለች? በቃ አይጣለም። ብሉይ ኪዳንና አዲስ ኪዳን ኢትዮጵያ ውስጥ አይጣለም። ብቸኛ ነን። ገና ብዙ ወደፊት የምናወራቸው ስለ ሶስተኛው ቤተ መቅደስ፣ ስለ ቅዱሱ ጽዋ ብዙ የምናነሳቸው ስለ ታቦተ ጽዮን፣ ለምንድን ነው እነዚህ ሁሉ ግማደ መስቀል ለምን መጡ ስንባል ሌላው ሀገር ጣለ እኮ ብሉይ ኪዳንን ጣለ። ወይ ብሉይ ኪዳንን ይጥላል ወይ አዲስ ኪዳንን ይጥላል፣ ወይ አዲስ ብሉይ ኪዳንን ጥሎ አዲስ ኪዳንን ያንጠለጥላል። እኛ ግን አዋደን አስማምተን ስለዚህ ያንን ይዘን ስለነበረ እነዚህ ሰብአ ሰገል የሚባሉት እኔ አንዱ ብቻ ነው ኢትዮጵያዊ፣ አይ ሩቅ ምስራቅ ስለተባለ ኢትዮጵያን አይወክልም የሚለውን እንግዲህ ከጣና ከተነሱ ይህን የመሰለ ትውፊት ተቀምጦ
እኛም ማጉላት ያለብን በጣም እኮ የሚያሳዝን ታሪክ አለ። እስኪ ሰሞኑን ገብታሊ ፌስቡክ ኢትዮጵያውያን እኮ ሰባ አሰገል የኢትዮጵያኖች አይደሉም ብለው በቃ ጻፉ። ከየት እንደቀዱት በማይታወቅ ትምህርት አይደሉም፣ እኛ ሁሉን ነገር የኛ ማድረግ ስለምንወድ ነው እንጂ አይደሉም ብለው በጣም ብዙ ሰዎች ጽፈዋል። አይተው ከሆነ ፌስቡክ ላይ ማለት ነው። አየህ፣ ይሄ ምንድን ነው? በቃ አንድ ጥራዝ ነጠቅ እውቀት ላይ መንጠልጠላችንን፣ ሁለት ለራሳችን የምንሰጠውን ግምት መጣላችንን፣ ኪዳናችንን አለመረዳታችንን ያሳያል። ምንም ብንል ምንም ብሉይ ኪዳንን ከአዲስ ኪዳን እስኪ ፈልገው አንድ ሰው ይንገረን፣ አዋዶ አስማምቶ የያዘ ሀገር ሌላ የለም እኮ። በቃ 204 ሀገር አለ ዓለም ላይ። ከ204 ሀገር ውስጥ ኢትዮጵያ ብቻ ናት። ለዛ ነው ፈጣሪ ያከበራት። እናንተ እስራኤላውያን ለእኔ እንደ ኢትዮጵያ ልጆቼ አይደላችሁም? ምን በፈጣሪ ልጆች ተብለን የተጠራንን እና ምን ለማለት ነው እንግዲህ፣ ይሄንን ነው የሚመስለው አውዱ። በዚህ ዙሪያ ምናልባት እመጣበታለሁኝ። መጋቤም እስኪ ትርጓሜው መጻሕፍቱ ብዙ መጻሕፍቶች አሉን፣ ምን ይላሉ የሚሉትን መጋቤ ያላቸውን ነገር ያካፍሉናል። ግን ከዛ በፊት እዚህ ኮከብ ላይ እየመራቸው እንደሚሄድ ትእዛዝ ተሰጥቷቸዋል። ሕፃኑ ክርስቶስ ያለበት ቦታ ኮከቡ እንደሚመራቸው ተነግሯቸዋል ሰብአ ሰገል። ነገር ግን በመሀል ጠይቁ ነበር ለመጋቤ ነው የምጠይቀው። እንደሚመራቸው ተነግሯቸዋል፣ ኮከቡ ይመራቸዋል ተብለዋል። በመሀል ደግሞ እየሄዱ ወዴት ነው የአይሁድ ንጉስ እያሉ ደግሞ ይጠይቃሉ። ለምን ጠየቁ? ይሄ ነገር ሁለቱ ግሩም ነው። በነገራችን ላይ ኮከቡ ከዛ በፊት በተስፋ ሲጠበቅ የነበረ ኮከብ ነው። በአካል በቅርጽ ነው የማያውቁት እንጂ በሚወጣበት ጊዜ ሊገለጥላቸው የሚችል ምልክት ይዘው በተነገራቸው ትንቢት ሲጠብቁ የቆዩ ናቸው የሚጓዙት ማለት ነው። ኮከብ ነው ወይስ አይደለም? ሳይንሳዊ እይታውን ወንድሜ ሲያስቀምጥ የእኛ ሊቃውንት የተነተኑበትም አንድ አስገራሚ ነገር አለ። መጀመሪያ ተከራክረውበታል፣ ሀሳብ ፋጭተውበታል። መልአክ ነው የሚል ስም ሰጡት። ለምን መልአክ አሉት? ኮከብ ቢሆን ዘግዝቆ በቁመ ብእሲ ማለትም ዝቅ ብሎ ለመሬት ቅርብ ሆኖ ሊሄድ አይችልም። በዚህ አካሄድ ሊሄድ የሚችለው መልአክ ነው። ሁለተኛ ኮከብ የሚታየው ሌሊት ነው፣ ይሄ ግን በቀን ይታይ ነበር። በቀን ሊታይ የሚችል ከሆነ መልአክ ነው የሚለውን እይታ ካዩ በኋላ ያጸኑት ግን ምኑን ነው? ኮከብ ነው። ምክንያቱም በሌሊት የሚታየውን በቀን እንዲታይ ማድረግ የሚችል እግዚአብሔር ስለሆነ፣ በሰማይ ከፍ ብሎ መሄድ የሚችለውን ዘግዝቆ በሰው ቁመት ልክ ሊሄድ እንዲችል የሚያደርግ እግዚአብሔር ስለሆነ ይልና በዚህ ውስጥ ምናልባት ሊቃውንት የተለያየ እይታ አላቸው። ሁሉም ኢትዮጵያውያን ናቸው የሚሉ አሉ። የወንጌሉ ትርጓሜ ግን ኢትዮጵያውያን እንዳሉበት ሳይክድ ነገር ግን ሌሎች መኖራቸውን የሚያሳይበት ምክንያት አለ። ኮከብ ነው ካሉ በኋላ ለምን በኮከብ መራቸው ሲሉ ኮከብ ያመልኩ ነበርና በለመዱት ለማሳብ አንድም ክደት በእነሱ ይጸና ነበርና ይላል። አሁን ይሄ ታሪካዊ እይታውን ነው። ክደት በእነሱ ይጸና ነበርና ኋላም በስደቱ ግብጽ ክደት በግብጽ ይጸና ስለነበረ ወደ ግብጽ ምድር መሰደድን መረጠ። ይሄንን ካየን በመጽሐፍ ቅዱሳዊ እይታ ውስጥ ኢትዮጵያ እንዳለችበት የማያወዛግብ እይታዎች አሉ። ነገስተ ተርሴስ፣ ነገስተ ሳባ ወአረብ ጋዳ ያመጹ ነገስተ ተርሴስ ወደ ሲያት አማሃ ያበው። አንዳንዶች አሁን ኢትዮጵያ የለችበትም የሚሉ ሰዎች የሚሰጡት ታሪክ ምንድነው? አማሃ ያመጣሉ የተባሉ ክርስቶስ በሚሰደድበት ጊዜ ኢትዮጵያ በነበረበት ሰዓት የተሰጠው ስጦታ ነው ብሎ የሚተረጉም ሰዎች አሉ። ያ ግን አይደለም። ነብዩ ኢየሩሳሌም ላይ ሆኖ ነው የተናገረው። ያመጣሉ ነው ያለ፣ ይሰጣሉ አይደለም ያለው። ያመጣሉ። ማምጣትና መስጠት ይለያያል። መስጠት ካለበት ቦታ ከዛው አካባቢ ላለ መስጠት ነው። ማምጣት ግን ከሌላ ሀገር ወደ አንድ ሀገር ማምጣት ነው። ስለዚህ ኢትዮጵያውያን ከኢትዮጵያ ተነስተው ሄደው ኢየሩሳሌም ላይ መባ ማስገባታቸውን ያሳያል። ይህም ብቻ አይደለም፣ ነገስተ ሳባ ነው የሚለው። ሁለተኛውን ትርጉም እንስጥ ካል ንግስተ ሳባ በራሷ ከኢትዮጵያ ተነስታ ስትሄድ የሰሎሞንን ጥበብ፣ ስጋዊ ጥበብ ብቻ ፈልጋ ሄደች አይደለችም። ንግስተ ሳባ ትልቁ ነገር እዛ ከደረሰች በኋላ ምንድን ያለችው? አንተን በዚህ ላይ ያስቀመጠ የእስራኤል አምላክ የተመሰገነ ይሁን። ያኔም ወርቁን ይዛው ሄዳለች። በሌላ ሀገር የሌለ ሉል ተንከራ የሚባል የኢትዮጵያ ወርቅ፣ ሉል ዝባድ ተንከራ ዘኢትዮጵያ የሚባል በሌላ ዓለም ውስጥ የማይገኝ ወርቅ ይዛ ሄዳ ነበረች። ከዛ ጀምሮ ይህን የሐዲስ ኪዳኑንም የኦሪቱንም ሁለቱንም የሚያስተረጉም ሕግ ነው። ያንን ይዛ ሄዳም ወርቅ ገብራለች። ያኔ ለምሳሌ ከገነት የወደቀውን እንጨት
ከእግሯ ላይ የነበረው ምልክት በታሪክ የሚታወቅ ነው። ወደ ሰሎሞን ቤት ልትገባ ስትል እንዲያው ለማሳጠር ማለት ነው በእንጨቱ በኩል ተፈወሰች። እሷ አንድ ወርቅ፣ ሰሎሞን አንድ ወርቅ። ከነሱ በኋላ 28 ነገስታት ተነስተዋል። 30ውን ለይሁዳ ሰጠው። መስቀሉ በእጹ ጌታ ተሰቀለበት። ዓለም ከመዳኑ አስቀድሞ ክርስቶስ ከመወለዱ አስቀድሞ እጸ መስቀሉ ማዳን የጀመረው ኢትዮጵያዊቷ ነው። ለዚህ ነው አሁን ኢትዮጵያውያን ከነገረ ልደቱ ባሻገር እጸ መስቀሉ ጋርም ግንኙነታችን ጥብቅ ሆኖ የምናገኘው ማለት ነው። ስለዚህ ይሄ የሚያሳየው ምንድነው? ኢትዮጵያውያን እንደነበሩበት ምንም የሚያጠራጥር ጉዳይ አይደለም። ኢትዮጵያውያን ነበሩበት። ስለ ጣና ዘረደስ የሚለውን ታሪክ መጻሕፍት ላይ እኔ ማይቻለሁ በቅርቡ እንኳን ያገኘሁትን ብዙ የታሪክ እይታዎችን ባላገኝም ፕሮፌሰር ፍቅሬ ቶሎሳ የጻፉት መጽሐፍ ላይ አይቼዋለሁ። ምንም ችግር የለም፣ ሀገራዊ እይታ ነው። ግን ሌሎች አሉበት የሚለውም የኢትዮጵያን ክብር አይቀንሰውም። የሌሎች የመዳን ምክንያት መሆኗን ነው የሚያሳየው። ሌሎቹ በኢትዮጵያ ትንቢት ታጅቦ መሄዳቸው ነው የሚያሳየውና ክደት በእነሱ ይጸና ነበር ካለ ኢትዮጵያውያን ደግሞ ከሃዲዎች አይደሉም። የኛ የኢትዮጵያ ሊቃውንት የተረጎሙትን ጥለን ሳይንሱን ብቻ መቀበልም አንችልም። ሳይንሳዊ እይታ ደግሞ ወይም ደግሞ ይሄ ሀገራዊ ታሪኩም ከኢትዮጵያ ጋር አልተጣረሰብንም፣ አስማምተን ያዘው። ታላቁ ሊቅ አለቃ እያሌው አንተ ያየውን እይታ ነው የሚያዩት። ሌሎች ሊቃውንት ደግሞ የሚስማሙት በብዛት ደግሞ ሌሎች ሊቃውንት ምንድን ነው የሚሉት? ኢትዮጵያውያን አሉበት። እንዲያውም ንጉሱ ራሱ ቢዜን በነገሰ በ8ኛው ዓመት ክርስቶስ ተወለደ ብለው በታሪክ ላይ ያስቀምጣሉ። ወደ ዋናው ታሪካችን ወደ መሰረታዊ ጥያቄው ስንሄድ ለምንድን ነው የጠየቁት ካልን ኮከቡ ከሰው ፊት ሲደርሱ ይሰወርባቸው ነበር ብለዋል ኢትዮጵያውያን መተርጉማን ሲያጠጡ። በዚህ ምክንያትም ፍለጋው ከበዳቸው። ምን ብለን እንጠይቃሉ? የተወለደው ህፃን ወዴት ነው እንዳንል እልፍ ህፃን በአንድ ቀን ይወለዳል፣ ይስቁብናል። የተወለደው አምላክ የት ነው ብለን ብንጠይቅ ደግሞ አይሁዳውያን ከእናንተ ይልቅ እኛ አይደለንም ወይ ለትንቢቱ የምንቀርበው? እኛ ያላወቅነው እናንተ እንዴት አውቃችሁት መጣችሁ የሚሏቸው ሆነ። ስለዚህ የተወለደው ንጉስ ወዴት ነው ብለው ጠየቁ። ከፍተኛው ስምም አልተጠቀሙበትም፣ ዝቅተኛውን ስምም አልተጠቀሙበትም። ስም ማዕከላዊ ተገልጦላቸው ጠየቁ። የጠየቁበት ምክንያት ምንድን ነው ሲባል ኮከቡ ራሱ ለሁሉ የተገለጠ አይደለም። ትንቢት ለተነገረላቸውና ለእኒህ እግዚአብሔር ለመረጣቸው ይገብሩ ዘንድ ለታዘዙ ሰዎች ብቻ ስለነበረ ሄሮድስ እንዲያዩት ስላልፈቀደ ኮከቡ፣ አይሁዳውያን እንዲያዩት ስላልፈቀደ ኮከቡ በአሕዛብ መካከል ሲገለጡ ይሰወር ነበር። በዚህ ጊዜ ከሀገሩ ሰዎች ይጠይቃሉ። ጠይቀው ሲያልፉ ግን መልሶ ኮከቡ ይመራቸዋል። ከመራቸው በኋላ እሱ ካለ ዘቅዝቆ ሲቆም ደረሱና እየወረዱ ሰገዱ፣ ደስ ተሰኙ። እንኳን 2 ዓመት የተጓዙበት 1 ሰዓት ያስቡት ጉዳይ ሲፈጸምም ያስደስታልና 2 ቀን የሄዱበት ሲፈጸም ያስደስታልና ብለው ሊቃውንቱ አትተውታል። የኮከቡ ምስጢራዊነት ነው። አይሁድ ፊት ይሰወር ስለነበረ አይሁዳ እንዳያዩት እንዳልነበረ ሲሆን በቃል ይጠይቁ ነበር እነሱ ማለት ነው። አይ በጥሩ ሆኖ ተብራርቷል። ያው እኔም ጽፌ የነበረው አሁን ይሄው ከሰው ፊት ሲደርስ የኮከቡን መሰወር ነው። ያው ፈጣሪ አንዳንድ ነገሮችን ሲገልጥ እየመረጠ ነው። መድኃኔዓለም ኢየሱስ ክርስቶስ ምን አለ? ሰማያዊ ምስጢር የሚረዱና የማይረዱ አካላት አሉዋል። ለእናንተ የሰማይን ምስጢር የማየት የመፈተሽ የመመርመር የማወቅ ለሐዋርያት ነው እንዲህ የሚላቸው ስልጣን ተሰጥቷቸዋል፣ ለሌሎች ግን ተሰውሮባቸዋል ይላል። ስለዚህ እንደዚህ አይነት ምስጢሮች አሉ በፈጣሪ አሰራር ውስጥ። ስለዚህ ለነዛ ለሰብአ ሰገል ኮከቡ ይገለጥና ሌሎች ግን እንዳያዩት ደግሞ ይሰወር ነበር። ሲሰወር በተሰወረች በዛች ቅጽበት ውስጥ ደግሞ አካባቢውን ስተው እንዳይሄዱ ጥያቄ ይጠይቁ ነበረ እና ይሄ ያው በቤተ ክርስቲያን ትርጓሜ መጽሐፍት ላይም ብዙ የተጻፉ ብዙ አባቶችም የተነተኑት ነው። መጋቢ ጥሩ አድርገው ስለተነተኑት ያው እንደችን ከጨመርኩ ይበቃል። እንደዚህ አይነት እሳቤ ያላቸው በጣም ብዙ ሰዎች ናቸው። ይሄ ማለት እኔ የጠየቅኩት ለብዙዎች መርስ ይሆን ዘንድ ለብዙዎች ማብራሪያ ይሆን ዘንድ መጋቢ ላይ ያለው መምህር መስፍን ላይ ያለው እኔ ላይ ያለው ሌሎች አባቶች ላይ ያለው ሲጋጭ በጣም ብዙ ነገሮች ሲወጡ ብዙ የተሰወሩ የተደበቁ ያላወቅናቸው ለአመታት ሊገለጡ ይችላሉ እና ለዛ ነው እንደ ጥያቄ እያደረግኩኝ እንድታወጡት የማደርገው እና የሰብአ ሰገል ጉዳይ አሁንም አልጨረስኩም። ምንድን ነው ወደ ክርስቶስ ይዘውት የሄዱት? ቅድም መምህር ጀመር አድርጎት ነበረ። እስኪ መጋቤ ያ መባ የያዙት ሶስቱም ሶስት አይነት ነው ያሉት።
አንድ አይነት አይደለም ሶስት አይነት ነው ይዘው ወደ ክርስቶስ ወደ ቤተልሔም መነሻው ያ ምንድነው? በመጀመሪያ ስላሴ ለቅዱስ ሚካኤል ለቅዱስ ገብርኤልና ለቅዱስ ሩፋኤል ሰጥቷቸው የነበረ ስጦታ ነው። መላእክት የተሰጡት ለራሳቸው ሊጠቀሙበት አይደለም ለአዳም ሊሰጡት። አዳም ደግሞ የጮኝነትሽ ዋጋ ይሄ ነው ብሎ ለሔዋን ሰጥቷታል። ይሄም ትርጉም አለው። አዳም ለሔዋን ይሄንን በሚሰጠባት ጊዜ ባህሪው ያላደፈ በኃጢአት ያልቆሸሸ ነበረ። ወርቁ ንጽህና ነው የሚያመለክተው በወቅቱ። እጣን ደግሞ ሙዑዝ ነው። ፍቅራቸውን ውህደታቸውን ነው የሚያሳይ ነበረ። ከርቤ የተለያየው እንደሚጠግን ባልና ሚስት ምንም እንኳ ከሱ አካል ብትፈጠር የተለያዩ ሁለት አካል ያላቸው ሰዎች ስለነበሩ በአንድ መጣበቃቸውን የሚያሳይ ሚስጥር ነው። የእጣ ነው የከርቤ ሚስጥር ማለት ነው። አንድ መጣበቃቸውን ለመግለጽ ስጦታ ሰጥቷታል። ከዛ ሔዋን ለሴት ሰጠችው። ከሴት ሲወርድ ሲዋረድ ከዘመነ ኖህ ደረሰ። ኖህ የሚሞትበት ዘመን በደረሰበት ሰዓት ምንድነው ያደረገው? ሴምን ጠርቶ ከወንድም ከካም ወገን መልከጼዴቅ የሚባል ደግ ሰው ይወለዳል፣ እርሱን ስርዓተ ብህቶና አስተምረህ ንህ ጠብቆ ከሴት ርቆ እንዲኖር አድርገ ንዋያቱን አስጠብቀው ብሎ ከመርከብ ሲወጣ ይዞት የወጣውን ይህንን ወርቅ፣ እጣን፣ ከርቤውን ለሴም ሰጥቶት ሴም ለመልከጼዴቅ ሰጠው። መልከጼዴቅ በዮርዳኖስ ወንዝ ማዶ በሚኖርበት ጊዜ እንዲያውም አብርሃም ጦርነት ድል አድርጎ ተመልሶ ከደስታው ብዛት የተነሳ ጌታ ሆይ ያቺን የመወለድን ቀን ታሳየኛለህ? ሰዓቷን እለቷን ታሳየኛለህ? ሲል እትሬ ኪያሃ አላትሬ ምሳሌ አሁረዱ ለዮርዳኖስ ወየ ተረክቦ ለመልከጼዴቅ እለቷን አታያትም የልደቴን ቀን ምሳሌዋን ግን ታያለህ። ዮርዳኖስን ተሻግረ ሄድና መልከጼዴቅን በዛ ታገኘዋለ። መልከጼዴቅ አብርሃም እንደሚመጣ አውቆ በስርዓተ ብህትውና የሚኖር ስለነበረ ጽዋ አኮቴት ህብስተ በረከት ይዞ ተቀበለው። ይሄም ምስጢር አለው። ክርስቶስ ሰው መሆኑን የሚያሳይ ነው። ለመጀመሪያ በህገ ልቡና ውስጥ በህብስት ያስታኮተ በወይን ያስታኮተ መልከጼዴቅ ነውና አብርሃም የምእመናን መልከጼዴቅ የካህናት ወይን የደሙ ህብስት የስጋው ምሳሌ ነው። ልደተ ክርስቶስን ምሳሌውን አሳየው። ከዛ በኋላ አብርሃም ይዞት መጣ። ከአብርሃም ሲወርድ ሲዋረድ ወንድም የቅድም እንዳነሳው ሰባተኛው መስፈን እንዳነሳው ከዘረ ደስት ደርሶ ነበረ። ከዛ ንጉሱ ሲወለድ ሂዳ ወስዳቸው እንድትሰጡት ተብሎ ተነግሮ ስለነበረ ነገስታቱ አምጥተው ሰጡ። ይሄ ትርጉሙ እይታው ያው ወርቅ ሰጡት። በመጀመሪያ ወርቅ ንጹህ ነው፣ ንጹሐ ባህሪ ነህ፣ ጽሩየ ባህሪ ነህ ሲሉ ነው። እጣን ደግሞ ሙዑዝ ነው፣ የተስፋ የተፈጸመበት መሆኑን ለማሳየት እጣን ይዘው መጥተዋል። ከርቤ የተለያየውን አንድ እንደሚያደርግ አዳም ከዓለመ መላእክት ተነጥሎ ነበረ። ይሄንን ለማሳየት ይዘው ሰጥተውታል። አንድም ድሮ ይሄን ንግብርላቸው የነበሩ ነገስታት ኃላፊዎች ናቸው፣ አንተ ግን የኃላፊ ነህ። ድሮ ይህን እናጥናቸው የነበሩ ጣዖታት ድሮም ፍጡራን ናቸው፣ ኋላም ኃላፊዎች ናቸው። በአንተ ግን ህልፈትም ሞትም የለብምና እውነተኛ ውጣን የሚገባ ለአንተ ነው ሲሉ ነው። ከርቤው ደግሞ በዕለተ ዓርብ የሚቀምሰው ስለሆነ ይህንን ይዘው አምጥተውለታል፣ ስጦታም ሰጥተውለታል። የልደት በዓል ከስጦታ ጋር ይያያዛል። በነገር ሃይማኖት በነገራችን ላይ የልደትን በዓል ስናስብ የስጦታ መጀመሪያ የስጦታ መነሻ ከሩቅ ምስራቅ መጥተው ለጌታችን ለኢየሱስ ክርስቶስ እነሱ የሰጡበት ነው። የሚሰጠው ስጦታ ግን ቅድም እንዳልነው በሰዎች ስያሜ አይደለም። ወደኋላ እንዳልመለስ እንጂ የሙሴን መቃብር ብናስብ እንኳን የማንቀበላቸውን በአሕዛብ ባህል የታሹትን ቀርቶ በቅድስና ታሪክ ውስጥ የደቀ መዝሙሩ ከመምህሩ እንዳይበልጥ የነገረ ክርስቶስ እይታ ተሸፍኖ የቅዱሳኑ እንዳይበልጥ የሙሴ መቃብር መላእክት ሰውረውታል። እስራኤላውያን የወዱት ስለነበረ አምላክ ነው ብለው እንዳያመልኩት ማለት ነው። ስለዚህ የተወደደ ታሪካዊ ስራ የሰራ በገና ቀን እንኳን ቢኖር ስጦታው ግን መታሰብ የነበረበት በወርቁ በእጣኑና በከርቤ እንጂ በአንድ ሰው አይደለም መታሰብ የነበረበት። መጽሐፍ ቅዱስ ላይ በሰፈረው ሲሰጥም ያን ታስቦ የክርስቶስን መወለድም የክርስቶስን የማዳን ስራን አስበን ካልሆነ አሁን በየቤቱ ልደት ላይ ደስታዎች አሉ፣ ዝማሬዎች፣ የተለያዩ ነገሮች አሉ። ነገር ግን ክርስቶስ ለእኛ የከፈለውን አስበን ካላከበር ነው በራሱ ስርዓተ ልደቱን ያፋልስብናል። እንዘ ባይል ውእቱ በኩሉ አንዴ ርእሶም ኩሉ አንትሙን የተባሉ በንዴተ እዚያው ሐዋርያው ቅዱስ ጳውሎስ እኮ እርሱ ባለጠጋ ሳለ ሰማይ ምድር መመላለሻው ሰማይ ደግሞ ዙፋኑ እያለ ደመና መንኮራኩሩ እሳት ጠፈሩ እያለ በ15 ዓመት ብላቴና ተወሰነ። የባህሪ ድህነትን ገንዘብ አደረገ። የባህሪ ድህነት ማለት ምንድን ነው? አለማደግ፣ በፍጥነት አለማደግ፣ ከጥቁር ጠጉር ላይ ነጭ አለመጨመር፣ ከመጥቆር ላይ አለመቅላት፣ ከማጠር ላይ አለመርዘም ወዘተርፈ አለትን ተወልዱ ዕለቱን አለማደግ። ብዙ ጊዜ ድህነትን በማጣት በኢኮኖሚ ስለምንፈታው ማለት ነው። እርሱ ግን ገንዘብ ያደረገው ይሄን ነው። የናዝሬቱ ኢየሱስ ተባለ። ከቤተልሔም በከፍቶች በረት የሚለብሰው እንኳን ሳይኖረው እንስሳት እያሙ
የሚሟሟቁት። በነገረ ልደታችን ውስጥ ከዚህ በላይ ትኩረት የምንሰጠው የለም። ከሰጠንም ለቤተ ክርስቲያን የምንሰጠውን መባውን እጣኑንና ከርቤውን ወርቁን አስበን በዚህ ምክንያት የሌላቸውን በማካፈል ኢትዮጵያውያን ቀደምት ምን ያደርጉ ነበር? ተራራ ቦታ ላይ ይሄዱና በሬ ያርዳሉ። ያ በሬ ከታረደ በኋላ ለሌላቸው ሰዎች ተመዝግቦ ስማቸው ተመዝግቦ ባለጠጋዎቹ አርደው ለሌላቸው በማካፈል በዓለ ልደትን ያከብራሉ ማለት ነው። ስለዚህ ይሄ እጣኑ ወርቁ ከርቤው በመጨረሻ የስጦታ ማሳረጊያ ሆኖም የታየ ነውና ስንሰጥም በዚህ መንገድ መሆን እንዳለበት የሚያስተምረን ነው። ይህንን ይመስላል። ትንሽ ጥሩ ነው። መጋቤ ሐዲስ ትርጓሜውን በደንብ ነው የተነተነው ያለውና እኔ ያው ምናልባት ለመጨመር ያክል ምሳሌው ላይ ቅድም ከአዳም ጀምሮ በትውፊት የመጣው ነገር አሁንም ተመልሶ ማን ጋር ሄዷል? የኖህ ልጆች ጋር ሄዷል። እና በዘረ ደሸት በኩል እነዚህ ሶስት ነገዶች ተወክለዋል። ስለዚህ ሴም ወርቁን ወክሎ፣ ካም ከርቤውን ወክሎ፣ ያፌት እጣኑን ወክሎ ነው ያቀረቡት ሶስቱ ነገስታት ማለት ነው። እና ተወክለዋል። አየ ያ የመጣው ነገር የመጀመሪያው ጥምቀት እንግዲህ ምድር በመጀመሪያ በውሃ ተጠምቃ ከታደሰች በኋላ በኖህ ጊዜ ይሄ ነገር ቅድም አለቃ እያሌው ተረዱ የተባለው እውነት ነው። ለምንድን ነው እነዚህን ሶስት ነገዶች ይዘን የተገኘ ነው? እኛ ነን በመልክም በሃይማኖትም በታሪክም ይዘናቸው የተገኘን እኛ ነን። ስለዚህ እነዛ ሶስቱ ነገስታት ይሄንን ውክልና አቅርበውልናል ማለት ነው። ለዚህ ነው እኔ በኢትዮጵያዊነቴ በጣም የምኮራው ማለት ነው። ትልቁን የፈጣሪ ስጦታ ለመረከብ ለአደራ የበቃን ነበርን ማለት ነው። የፈጣሪ አደራ ለመጀመሪያ ጊዜ ለመላእክት የተሰጠ መላእክት ለአዳም የሰጡትን አደራ ለመቀበል የበቃን ነበርና ይሄንን አደራ ደግሞ ሰማይና ምድርን መላእክትና ሰውን ያስታረቀው መድኃኔዓለም ኢየሱስ ክርስቶስ ሲወለድ አደራችንን ወስደን ሰጥተናል ለባለቤቱ ማለት ነው። ስለዚህ እንደው ይሄን ለማለት ነው። ግን ስጦታ ከተነሳ ምናልባት ልቀጥል። የተራራውን የቀደሙ አባቶች ከድሆች ጋር እንዴት እንደሚያሳልፉ ብዙ ተብሏል። ነገር ግን አሁን ምንድን ነው መስጠት ያለብን? መጀመሪያ ምን ተሰጠን እኛ? እግዚአብሔር አንድያ ልጁ እግዚአብሔር በቃ እግዚአብሔር አብ አዎ፣ ያየ የመጀመሪያ ስጦታ የሰጠን ልጁን ነው። አየ የባህሪ ልጁን ሰጠን። መጀመሪያ እሱን እንቀበል እስኪ። አየ ይሄን ልጁን አሁን የኢትዮጵያ ኦርቶዶክስ ቤተክርስቲያን እንግዲህ ክርስቶስን ባህሪውን ግብሩን ጠባዩን ለይታ ነው የምታውቀው። ዝም ብላ እንደው በገር ግርድፍ ባለ መልኩ ኢየሱስ ግርድፍ ባለ መልኩ ክርስቶስ ብላ አይደለም። የእግዚአብሔር የባህሪ ልጅ ምን አይነት ባህሪ አለው ብላ ተንትና፣ የእግዚአብሔር ስጦታ ነው። አይ የእግዚአብሔር የባህሪ ልጅ ምን አይነት ግብር አለው? ግብሩን ለይታ። የእግዚአብሔር የባህሪ ልጅ ምን አይነት ጠባይ አለው? ጠባዩን ለይታ ነው። አሁን ብዙ ሰው ይቀላቀልበታል። ብዙ ሰዎች ኢየሱስ ይላሉ፣ ብዙ ሰዎች ክርስቶስ ይላሉ። ግን ይሄ ሶስቱ ነገር ሲቀላቀልባቸው ታያለ። ብቻ ነገረ ክርስቶስ ነውና ወደዛ በጥልቀት አልገባም፣ ሌላ ጊዜ እናነሳዋለን። ይሄን ስጦታችንን የገና ቀን እናክብረው። መጀመሪያ ፈጣሪ ነው የሰጠን አይደል? ልጁን ሲሰጠን መጀመሪያ ስጦታውን በቃ እናክብር፣ ከዛ ደግሞ እኛ እንስጥ። ብዙ የምንሰጣቸው ነገሮች እኮ አሉ አይደለ? እሱ ደግሞ ከወደዳችሁኝ ካፈቀረ ስጦታችን አይደል? መድኃኔዓለም ኢየሱስ ክርስቶስ የአብ ስጦታ አይደለ? እሱ ደግሞ ምን አለን? እኛን ከወደዳችሁኝ ካፈቀራችሁኝ እነዚህን አድርጉ አለን። አንደኛው ድሆችን መጠየቅ አይደለም? ድሆችን መጠየቅ በደንብ ነው ተንትኖ ያስተማረን። ስጦታችንን የምንቀበል ከሆነ እኛ ደግሞ የእሱን ትእዛዝ ወደ መፈጸም ነው መሄድ ያለብን። እናት አባቶቻችንን ማክበር። እንደው የገና ቀን እንዲህ አይነት ብንሆን ደስ አይለው? ወደ እናትና ወደ አባቶች፣ ወደ ሌላ ቦታ አይደል? አየህ
ወደ እናትና ወደ አባቶቻችን ስጦታ ይዘን ብንሄድ? እጅግ በጣም ከኛ ኑሮ ያነሱ ሰዎች በጣም ብዙ አሉና ወደ እነሱ ስጦታ ይዘን ብንሄድ? መጀመሪያ የሁሉም አእማድ የሁሉም ጌጥ ወደ ሆነችው መጀመሪያ ቤተክርስቲያን ገብተን ማዓዛ መለኮትን ቀምሰን ከወጣን በኋላ እለቱን ደግሞ በዚህ መንገድ ብናሳልፍ፣ በቃ ከችግረኞች ጋር ብንውል፣ በቤታችን ደግሞ ለልጆቻችን ብናስተምር፣ ዛሬ ሰውና መላእክትን ያስታረቀ ሰውና እግዚአብሔርን ያስታረቀ ሰማይና ምድርን ያስታረቀ ከአብ የተሰጠ አንድ ትልቅ መድኃኔዓለም ኢየሱስ ክርስቶስ ስጦታ አለ ብለን ለልጆቻችን ስጦታውን ብናስተዋውቅ፣ ይሄ ይቀጥላል። አየ የሚቀጥል ትውፊት ሆኖ በልጆቻችንም እያደገ ይመጣል እና በእሱ አይነት መንገድ ብናሳልፈው። ይሄ ይገርመኛል። አሁን ኢቭ ይባላል ገና። ክርስቶስ ተወልዶ ከባርነት ወደ ነፃነት እያሻገረን፣ ከሞት ወደ ህይወት እያሻገረን፣ ከመወለዱ ቀድመን ግን እኛ ቀድመን እንሞታለን። ማታ የጭፈራ አይነት ነው፣ ማታ የኃጢአት አይነት ነው የሚፈጸመው። የዚህ አይነት የስጋ ደስታ እኮ አይደለም ልደት። ልደት የነፍስ ጉዳይ ነው። ኢትዮጵያውያኖች በጣም በጣም እድለኞች ስለሆነን በልደት ቀን ነፍሳችን መመዝገብ ያለበት የበለጠ ነፍሳችንን ማክሳት አይደለም። የብዙ ኢትዮጵያውያኖች ነፍስ አሁን እየከሳች ትታያለች። ለምን? ከአባቶቿ ኪዳን እየራቀች እኮ ነው። ከአባቶቿ ትምህርት እየራቀች ነፍስ ከስታ ነው የምታየው። ስለ ከሳች ማታ ትጨፍመቀ በስጋ ተሸፍና በስጋ ዋሻ ውስጥ ነው ያለችው። ብርሃኗ ጠፍቶ አየ። ስለዚህ ማታ ሰው ሲጨፍር ያመሻል፣ ሰው ሲዘሙት ያመሻል። ምን የማይሰራ ኃጢአት አለ? ይሄ በፍጹም እኛን ኢትዮጵያኖች አይመስልም። ከክርስቶስ ጋር ምንም አይነት ዝምድና የለውም። እንዲያውም በገዛ በቃ በራሳችን ጊዜ ነፍሳችንን ወደ ሁለተኛ ሞት እየላክን፣ ወደ ባርነት እየላክን፣ ወደ ጨለማ እየላክን ነው ማለት ነው። እና ከዚህ አይነት አከባበር ወጥተን ከልጆቻችን ጋር ስለ ክርስቶስ እየተማማርን በቃ ከኛ በታች የሆኑ እንደገና ደግሞ በህይወታችን እኮ ብዙ ሰዎች አሉ አይደል፣ መልካም ያደረጉ። እነሱን ብናከብርስ፣ ብንሰጥስ፣ ብናወድስስ? አንተ በዚህ ጊዜ በህይወቴ ትልቅ ዋጋ ከፍለህልኛል፣ ትልቅ ዋጋ አርግሃል አለ። አይጠፋም። በእያንዳንዳችን ህይወት ብንፈልግ ሰው አናጣም። ያንን ሰው ብናመሰግን፣ እግዚአብሔር ይስጥልኝ ብንል፣ ይህን ብዙ ጊዜ ብለነዋል እኛ። አንደበታችን የተሟሸው በእግዚአብሔር ምስጋና ነው። እግዚአብሔር ይስጥልኝ፣ እግዚአብሔር በቃ እንዲህ የምንል ሰዎች ስለነበርን በዚህ ቅኝት ውስጥ ገብተን ብናከብር በጣም ጥሩ ነው። ራሱ በዓሉ ደግሞ እኮ የይቅርታና የምስጋና ቀን ነው። ራሱ በዓሉ እንተርጉመው ካልን የይቅርታና የምስጋና ቀን ነው። ከዚህ ለምን እንወጣለን? ይቅርታ ያልሰጠናቸው ሰዎች ካሉ ይቅር እንበል። ይሄ ነው ከክርስቶስ ጋር መስማማት። ይሄ ነው ክርስቶስ ተወለደልኝ፣ የተወለደልኝ ለእኔ ነው። እንዲህ ያን ሁሉ ዓለማት 20 ዓለማት የሚያስተዳድር በ20 ዓለማት የገዘፈ ያ ሁሉ ዓለም የሚሰግድለት በእመቤታችን በቅድስት ድንግል ማርያም ማኅፀን ለእኔ ሲል ለእኔ ስል ሰው መሆንን ሳያፈር ሰው ሲሆን ከዚህ በላይ ምንም ዋጋ የለምና ይሄንን ነው ማክበር ያለብን። አየ ስለዚህ ይቅር ካላልን እያለፈን ነው የክርስቶስ ልደት። ዘመኑ ይቆጥራል እንጂ ያልፈናል ማለት ነው። የተጣላን ካለን እንፈልግ፣ በየአመቱ እንፈልግ። በእርግጥ ጀንበር ሳይጠልቅ ነው ይቅርታ በየቀኑ አይደለ? ቢሆንም ደግሞ አንዳንዴ በዓላት ትልቅ ነገር ይሰጡናል እና እንዲህ አይነቱን በዓል የእርቅ በዓል ነው እና ከተጣላ ነው ጋር ተጣርተን፣ እኔ ለምሳሌ በዚህ አመት ሀገሬን ይቅርታ የምጠይቅበት ነው። በሚገባ ይልክ አገልግያታለሁ ብዬ አላምንም። ሀገርም ይቅርታ መጠየቅ አለባት። እያነደድናት ነው፣ እያጨስናት ነው እኛ ክፉ ሁለን። በቤተ ክርስቲያን ላይ የወረደውን መከራ መቼም ታውቁታላችሁ። ይቅርታ መጠየቅ አለብን። ልጆቹ አልሰራንም። አንድ የጨለማ መንፈስ እኮ ነው አይደለም እንዲህ ይህን ውጊያ እየተዋጋን ያለ ነው። እንዴት እንሸነፋለን? ለዚህ እጅ እኮ መስጠት የለብንም። የቀደሙት እኮ በቃ አረጋገጡት።
ብርሃን ብርሃኑን ያሳዩ ከአንድ ድንጋይ አለት ፈልፍለው ቤተክርስቲያን እየሰሩ አሁን ምን ነጋገረውን በአላት ያደባባይ በአላት የግቢ በአላት የቤተሰብ በአላት ተክለውልን አለፉ ምን አመጣንኛ ምን ፍርአት አመጣን ከመናድ ውጪ ማለት ነው ከማፍረስ ውጪ ስለዚህ ቅርታ መጠየቅ አለብን አገልጋዮች በየቤት ክርስቲያኑ ያለን የእግዚአብሔር ነገር ገብቶናል የአባቶቻችንን እነዛ ወርቅ የሆኑ አባቶቻችን የእግዚአብሔርን አደራ ጠብቀው ክርስቶስ ሲወለድ ሄደው ያስረከቡ ዘመናትን በትንቢት በቃ ሲቆጥሩ የኖሩ የነሱ ልጆች ከሆነን ያጠፋነውን ነገር መፈለግ አለብን እያንዳንዳችን ማለት ነው ሰው መንበርከክ አለብን ማለት ነው ይሄ ለዛ መታሰቢያ ቢሆንልን የሚቀጥለውን ዘመን ከዚህ ዘመን ጀምረን በዚህ መንገድ በይቅርታ በምስጋና እያከበር ነው ብንሄድ ደስ ይላል መጨረሻ ላይ መጋቤ ሐዲስ ሲያነሱ አባቶች እንዲህ ሲሉ ስለምሰማ ነው ያው ፈጣሪ አንዳንድ ነገሮችን ሲገልጥ በምናቀው ነው ጠባቂ አይደሉ አየህ በመላእክት ተገለጠና ልደቱን ነገራቸው ነቢያትን ማነው አይሁዳውያንን በትንቢት ነገራቸው የትንቢት ሰዎች ስለሆኑ እነዚህ ደግሞ የሰባ ሰገል ምንላቸውን የስነ ጥበብ ተመራማሪዎች ስለ ከዋክብት የሚያጠኑ የስነ ፈለክ ተመራማሪዎች ስለሆኑ በሚያውቁት በከዋክብት መጥቶ ገለጠላቸው በቃ የልደቱን የኮከቡን ሚስጥር ገለጠላቸው ይላል እና እንደው አባቶቻችን ያልነገሩን እናቶቻችን ያልሰሩልን ስርዓት የለም እና እንደው እባካችሁ አባትና እናቶቻችን እቅፍ ውስጥ እንግባ ይሄ ያኔ ኢትዮጵያ ደግሞ ስታበራ እናያታለን እጅግ በጣም ጠቃሚ መልእክት ነው ይሄ ለዛሬ ብቻ የሚሆን ሳይሆን ለአመት ከአመትም ለዘመናት የሚሆኑ ስንቅ ነው የተቀመጠው ትውልዱ የሚሰማው ከሆነ ማለት ነው የሚሰማው ከሆነ ራሱ ጊዜው መምህር ነው ራሱ ጊዜው ጥቅስ ነው ጊዜው መጽሐፍ ነው ካነበብ ነው ከገለጥ ነው ከተጠቀምንበት እንደዚህ አይነት ደግሞ መርሃ ግብሮች ደግሞ ቴክኖሎጂን ስንጠቀምበት እንዲህ የመሳሰለ ነገር ካንተ ወጥቶ ለብዙዎች የሚጠቅም ይሆናል እና ብዙዎች በበዓላት መዳኛ በዓላት የተሰጡ ልደት ሲሰጠን እንደገና ጥምቀት ሲሰጠን ከዛ እንደገና ደግሞ ስቅለቱን ስናስብ ከስቅለቱ በኋላ ትንሳኤውን ተሰጥቶን ትንሳኤውን ስናስብ እርገቱን ስናስብ በአጠቃላይ እነዚህ በዓላት ጌታ ያደረጋቸው ነገሮች በሙሉ እኛ እንድንንድበት ነበር ትውልዱ ደግሞ እነዚህን ምክንያት አድርጎ ደግሞ ሲጠፋበት ነበር የጥፋት የተለደት በምክንያቱ ማድረግ ጥፋት ይልቱን ሙሉ ከመላእክቱና እረኞቹ አብረው እንዳመሰገኑ ከካህናቱ ጋር ከማመስገን ይልቅ ሌሊቱን ሙሉ በጣም በብዙ ብር ተከፍሎ በዳንስ በጭፈራ በተለያየ የስጋ ስራ መርከስ ምክንያቱ ጌታ ለደረ በጥምቀቱ እንደዚሁ በስካር በመዳራት በተለያየ ነገር በስጋ ስራ መርከስ ምክንያቱ የጌታ ጥምቀት የተሰጠን ነገር እንድንድንበት እንድናመሰግነው ነገር ግን ትውልዱ ደግሞ በአዙሮ በሰይጣን አሰራር እንደገና መልሶ መውደቅና ልባችን ወደ ልባችን ተመልሰን እንደገና ከጌታ ጋር ነኝ አይደለም ለመጣልኝ ለኔ ነው ወይስ ለምንድን ነው ብለን ምናይበት ነውና የመጨረሻ ጥያቄዎችን አንድ ለመጋቤ አቅርቤ ማጠቃለያ እናደርጋለን መጋቤ ሐዲስ መምሬ ፍሬም አሁንም ትንሽ እኔ እቺን ጥያቄ ጠይቃለሁ በጣም በርካታ ሰው እርግጠኛ ነኝ ይጣቀማሉ ብዬ አስባለሁ የጌታ ልደት ሁለት ነው አሁን ሁለተኛው ልደት ነው የምናወራው ያለን የመጀመሪያው ልደት አለ ቅድመ ዓለም ከአብ ያለ እናት የተወለደበት አለ አሁን ደግሞ ያለ አባት ከእናት የተወለደበት አለ ሁለት ጊዜ ለምን መወለድ አስፈልገው ጌታ እውነት ነው የጌታችን ልደቱ ሁለት ነው የመጀመሪያው ዘመን ያልተቆጠረለት ባህር ሐሳብ ያልተቀመረለት
ጊዜያት የማይቀድሙት ከየሚል መነሻ እስከ የሚል መድረሻ የሌለው ልደት ነው። ከየሚል መነሻ ማለት ሰው ልደቱን ካከበረው ሞቱን ያከብራል። የእግዚአብሔር ወልድ ቀዳማዊ ልደት ከዚህ የተለየ ነው። መነሻም መድረሻም የሌለው ሞት የማይከተለው ልደት የማይከበርለት ማለት ነው እና በአጼ ኃይለ ሥላሴ ዘመን ቀዳማዊ እንድርያስ የሚባሉ አንድ ታላቅ ሊቀ ጳጳስ ነበሩ። ብዙሃን ጳጳሳት ተጠርተው ቤት ሲሄዱ አጼ ኃይለ ሥላሴ ሁለት በሬ ያርደዋል። ስለምንድነው ሁለት በሬ ያረዱት ተብለው ሲጠየቁ ሁለቱ ልደት ለማሰብ ብለው ይናገራሉ። ሁሉም ጳጳሳት ተነስተው ንጉሱን ይመርቃሉ። እሳቸው ተራ ሲደርሳቸው ግን ንጉሱ ተሳስተዋል። እንዴት ተሳሳትኩ ብለው ሲደነግጡ፣ አዎ እውነት ሁለተኛው ልደት ታህሳስ 29 ነው፣ ዘመን ተቆጥሮለታል። ለአንዱ ልደት መታሰቢያ አንድ በሬ ያቀርበዋል። ቀዳማዊ ልደቱ ዛሬ የዘከሩት ዛሬ ነበር ወይ ጊዜ ተቆጥሮለታል ወይ ብለው ሲናገሩ አድንቀው ሸልመዋቸው ሄዱ ይባላል። ቀዳማዊ ልደቱ ረቂቅ ነው። እንዲያውም ልደተ ወልድ ወጻተ መንፈስ ቅዱስ ማል እይትነገር አላ ይትነከር፣ የወልድ ከአብ መወለድ የመንፈስ ቅዱስ ከአብ መሰረጽ ይደነቃል እንጂ አይነገርም። አይነገርም ማለት ምንድነው? ተነግሮ አይፈጸምም ማለት ነው። ይተነተናል ግን አይገደብም፣ እስከ መጨረሻም አይደረስበትም። ከተደረሰበት ሰውና አምላክ እኩል ከሆኑ እግዚአብሔር አምላክ አይደለም ማለት ነው። የእግዚአብሔር ረቂቅ አምላክነቱ ከሃሊነቱ የሚታወቀው በሰው አይምሮ የማይወሰን ጥልቅ ምርምር ስላለው ነው ማለት ነው። ሁለተኛው ልደት ደግሞ ከእመቤታችን ያላባት የተወለደበት ልደት ነው። ይሄ ልደት ዘመን የተቆጠረለት ዛሬ 2013 ብለን እያከበርን ነው። መጨረሻም ደግሞ ሞትን ድል አድርጎ ይነሳ ዘንድ ምክንያት የሆነውን ሞት በፈቃዱ ሙቶ ወደ መቃብር የወረደበት እድሜ የቆጠርንለት ልደት ነው ማለት ነው። ዘአልቦ ጥንት ኮነ ቅድመው ለዘአልቦ መዋል ኮነ ሎቱ ለዋል መዋዕል ቅዱስ ኤፍሬም በውዳሴ ማርያም በረቡዕ ውዳሴ ማርያም ላይ ያበጥረዋል። ይህን ጥንት የሌለው ዘመን ያልተቆጠረለት አምላክ ዘመን ተቆጠረለት ብሎ ያነሳዋል። ሁለቱ ልደቱ የሚመሳሰሉበትና የሚለያዩበት አለ። የሚለያዩበት ዘመን በመቆጠርና ዘመን ባለመቆጠር፣ ሁለተኛ ሲመጣ የእኛን ባህሪ ገንዘብ አድርጎ በሚዳሰስ በሚጨበጥ በሚያንቀላፋ በሚተኛ የሚደክም ባህሪ ነው የተገለጠው ማለት ነው። ከሁለት አካል አንድ አካል፣ ከሁለት ባህሪ አንድ ባህሪ። ቅድም ስለ ክርስቶስና ስለ ኢየሱስ ወንድም ያነሳ ነበር እና ክርስቶስ የሚለው በራሱ አንዳንድ ሰዎች ነገረ ተዋህዶን ሳያምኑ የክርስቶስን አምላክነት ሳያምኑ ክርስቲያን ይባላል ተብሎ ይጠራል። ዓለሙ ያካትታቸዋል፣ ነገር ግን ትክክለኛ ትርጉሙ ግን አያካትታቸዋል። ለምንድን ነው ከተባለ ክርስቶስ ማለት በራሱ ከሁለት አካል አንድ አካል፣ ከሁለት ባህሪ አንድ ባህሪ ማለት ነው እንጂ ባህሪን ከፋፍለ እንደ ካቶሊክ ክሌ ባህሪ ብለ እንደ ፕሮቴስታንቱ መናፍቃን ወልድን ከአብ አሳንሰ ክርስቲያን ለመባል አችልም። ምክንያቱም ክርስቶስ የሚለው ስም በራሱ ትርጉሙ ከሁለት አካል አንድ አካል፣ ከሁለት ባህሪ አንድ ባህሪ የሚለውን ትርጉም ስለሚሰጠን ማለት ነው። ሁለተኛው ልደት ይሄ ነው። ሌሎች ከተወለዱትም ለየት ያለ ልደት ነው። ይሄ ልደት በራሱ ከፍጡራን ጋር በዚህ በኩል ቢመሰልም እንበለ ዘር እንበለ ሩካቤ በመወለዱ ሌሎች ሲመጡ ሊበሏት ነው የሚመጡ ዓለምን ካላት ሁሉ ልጆች ነው። እርሱ ግን ምግብ ሆኖ ነው የመጣው። አባ ሕርያቆስ ምን ይላል? ኦ ማርያም በእንትዝ ናፈቅረኪ ሆን አበየኪ እስመ ወለድኪ ለነ መብላጽርቅ ዘባማን ወስትየወ ዘባማን፣ እውነተኛ መብልን እውነተኛ መጠጥን ወልደሽልናና እናመሰግንሻለን። ሌሎች ሊበሉ ሊጠጡ የዓለምን ያላትን ሁሉ ሊቀሙ፣ እርሱ ግን ራሱን አሳልፎ መብል መጠጥ አድርጎ ለመስጠት የመጣ ሁለተኛ የተወለደበት ትርጉሙ ምንድን ነው ሲባል ታላቁ በቤተ ክርስቲያናችን ታዋቂው አረጋዊ መንፈሳዊ ላይ እንዲህ ይላል፣ ተወልደ በአምሳሌከ ከመ ይለድከ በአምሳሉ፣ በአምሳሉ ይወልድህ ዘንድ በአምሳልህ ተወለደ ይላል። ሁለት ጊዜ ተወልዶ ሁለት ጊዜ ሊወልደ ነው ሁለት ጊዜ የተወለደ ነገራችን። ይሄ ድንቅ ምስጢር ነው። ሰዎች ትክክለኛ ሰዎች እግዚአብሔርን የሚመስሉ ሰዎች ሁለት ጊዜ ይወለዳሉ። አንድ ልደት ብቻ የተገደቡ ከሆኑ ከእንስሳት አይለዩም። ይሄ ዘለፋ አይደለም፣ ምክንያቱም ሁሉም እንስሳት አንድ ልደት አላቸው። ሰዎች ግን ሁለት ልደት አላቸው፣ ፈጣሪያቸውን ይመስላሉ። ተወልደ በአምሳሌከ ከመ ይለድከ በአምሳሉ ያለው እኛ እሱ ሁለት ጊዜ እንደተወለደ መጀመሪያ አንድ ልደት ሳለው አንድ ልደት ነበረ። የእርሱ አንድ ልደት ከኛ ጋራ በፍጹም አላቀራረበውም ነበር፣ የተራራቀ ነበር። አንድ ልደቱ ማለት ነው እግዚአብሔር ከሰው ጋራ የተጣላበት ዘመድ ብለን ነው። ምንም ቸርነቱ ባይገነ መላእክትን ከመላክ ባይከለከል ገነት ስላልተከፈተ እና አብርሃም ወደ ሲኦል መውረዳቸው ስላልቀረ እነ ይስሐቅ ወደ ሲኦል መውረዳቸው ስላልቀረ በውስጥ እግዚአብሔር ኃይል ቢጠብቃቸው ያ አንድ በአንድ ልደቱ ብቻ የነበረበት ዘመን ከኛ ጋራ በውህደት አላገናኘውም ነበር። የእኛም አንድ ልደት ደካማ ነበር፣ ወደ ሲኦል ከመውረድ የማያድለን የአመተ ፍዳ አመተ ኩነኔ በነፍስም በስጋም የምንሰቃይበት የቁራኝነት ሰውና መላእክት ሰውና እግዚአብሔር ነፍስና ስጋ የተጣሉበት ዘመን የስቃይ ዘመን ነበር። በሁለቱም በኩል የነበሩት አንድ ልደቶች የአምላክ አንድ ልደት ምንም አምላክነቱን ባይቀንስበት
የጎደለበት ኑሮ ሁለተኛው ልደት ባይሞላበትም የኛን ፍጹም ድነት አላወጀም በእኛ ምክንያት ማለት ነው። የኛ አንድ ልደት ደግሞ ያምላክ ልጅ አላደረገንም። አባታችን ወይ ብለን ስንጸልይ እንኳን በአካል ያላየነው ነው እናመልከው የነበረ ማለት ነው። ባህሪያችን መስዋዕት ነው። ታዲያ በሁለተኛው ልደት ምንድነው የተፈጸመው? ቃል እርሱ ሁለት ጊዜ ተወልዶ ለኛ ደግሞ ሁለት ጊዜ እንድንወለድ አስተማረን። በዮሐንስ ወንጌል ምዕራፍ 3 ላይ ዘይተወልደ ዳግመ ዘይተወልደ ማይ ወመንፈስ ቅዱስ እይክል ርእዮታ ለመንግስተ እግዚአብሔር፣ ከውሃና ከመንፈስ ቅዱስ ያልተወለደ እግዚአብሔርን መንግስት ለየት አይችልም። መታወቂያ ነው የሰጠን። በዚህ በእኛ አገላለጽ ፓስፖርት ነው የሰጠን። ወደ አሜሪካ ስንሄድ በኢትዮጵያ መታወቂያ መሄድ አንችልም፣ ፓስፖርት ያስፈልገናል። ወደ መንግስተ ሰማይ ደግሞ ከሩቅ ማለት ከሩቅ ብእሲብ የተወለድነው ልደት ወይም ከግዙፍ ከአባት ዘርና ከእናት ደም ተከፍሎ በተወለድነው ልደት ብቻ መንግስተ ሰማይ መግባት አንችልም። ይሄኛው የስላሴን ድንቅ ስራ ይናገራል። አትናቴዎስም ገልጾታል። ወዝ ትፌኖ ለህፃን ማውቀ ብእሲ በማይጸነ ብእሲ ወትጠበልሎ በሰፋድል ረቂቅ፣ አቤት ከአባት ዘር ወደ እናት ማይጸን የምትልከው የበላቸው ተጭኖ የጠጣቸው አንዝዞ እንዳይገድለው የምትጠብቀው ብሎ ስጋዊ ልደትም ክቡር መሆኑን ገልጾታል። በዚህ ነገር ግን ይህ ስጋዊ ልደት ብቻውን መንግስተ ሰማይ ያገባ ምንድን ነው? ዓለማዊ መታወቂያ በዚህ ምድር የመኖራችን የሰማንያ ዓመት ወይም ደግሞ እዛ በፊት የምንሄደው የመኖሪያችን መታወቂያ ይሆናል። ሁለተኛውና ዓለም አቀፍ እኛ እንደምንለው እንደ ፓስፖርት ወደ መንግስተ ሰማይ የሚያስገባን ግን ከውሃና ከመንፈስ ቅዱስ መወለዳችን ነው። እዚህ ላይ ሁለት ነገር ያመሳስለዋል። እርሱም በሁለተኛው ልደት ነው ከኛ ጋራ የተጣበቀው ከኛ ጋራ አንድ ባህሪ የሆነው እኛም ከእርሱ ጋራ አንድ የሆነው በሁለተኛው ልደት ነው። በመጀመሪያው ልደት ስነ ማርያም የልዑል ሰገድ ልጅ ናት። በመጀመሪያው ልደት ማለት ነው። አሁን ያለው ልጅም ማርኤል ማር ያው ብዙ ሰው ማር ብሎ የጠራው እንደሆነ አንድ ሰው ለይቶ ለማወቅ ይከብደዋል እና ይህ ማር የሚለውን ቋንቋ ብዙ ሰው አንድ ሰው ለይቶ ለማወቅ ይከብደዋል። ብዙ ጊዜ ያው ማር የሚባለውን አንተን ዓለም ፀሐይ ማር ትልህ ነበራል። እንግዲህ ሁሉ ሰው ማር ሲለው እሱ የትኛዋን ሊመርጥ ነው? እና እዛ እንሄድና የመጀመሪያው ልደት ያንተ ልጅ ብቻ አደረገ። ነገር ግን ስነ ማርያም በሰማንያ ቀኗ በሁለተኛው ልደት ማርኤል በአርባ ቀኑ በሁለተኛው ልደት ምን ሆነ? የእግዚአብሔር ልጅ ሆነ። አባታችን ወይ ብለን አብረን እንድንጸልይ አንድ ሆነ። ያንተ ዝምድና ከሰባት ይገደባል፣ ይሄ ወይም የሰው ዝምድና ከሰባት ይገደባል። አንዳንዴ ታቻምና ዘመዶቻችን ሆነው ያወቅናቸው ሰዎችም ዘንድሮ አማቾቻችን ሆነው እየቆዩን አስቸግረውናል። ማለት ዝምድና ሆነ የጠብቁት የስጋም ዝምድና፣ ሰማያዊ ዝምድና ግን አባትና ልጅ ሁለቱም በእግዚአብሔር ፊት ምንድን ናቸው? ወንድሞችና እህቶች ናቸው። አባትና ልጅ ማለት ነው። ምክንያቱም ሁለቱም ሲጸልዩ ምን ይላሉ? አባታችን ወይ ብሎ ነው የሚጸልዩት። ይሄ የተገኘው በሁለተኛው ልደት ነው ማለት ነው። ሁለተኛ ረቂቅ ልደት ከሴት አይወለድም። ረቂቅ ልደት ከሴት መወለድ አይ በረቂቅ ልደት ከሴት አንወለድም። ለምሳሌ የመናፍቃን ብቻ አይደለም፣ አገልጋይ ከአገልጋይ፣ ተገልጋይ ከተገልጋይ፣ ተገልጋይ ከአገልጋይ፣ ቅንነት ወዘተርፈ የሚባሉት አጠቃላይ እንዲያውም የውጩ መቅሰፍት የውስጥ ኃጢአት ውጤት ነው በሚለው ነው መስማማው። እኔ የውጭ መቅሰፍት እስራኤላውያንም ሲያጠፉ እግዚአብሔር ይቀጣቸው ስለነበረ በብዙ መንገድ፣ ዛሬ እኛ በጣም ብዙ ጥፋቶች ውስጥ ያለንበት ዘመን ነው። ስለዚህ ይቅርታዎቻችን ሁሉ ልናደርግበት የሚገባ ይህንን ያገኘ ነው ነገረ ድነትን ገነት የተከፈተልን ደሙን ስጋውን የተቀበልን አጠቃላይ የእኛ ህይወት የተመሰረተው ይሄ ነው። ድንግል ማርያምን እሞሙ ለህያዋን ብሎ ቅዱስ ኤፍሬም ይጠራትና ሲተረጉም የህያዋን እናት ይላታል። ለምንድን ነው የህያዋን እናት የተባለችው? ሰዎች ስጋውን በልተው ደሙን ጠጥተው ህያዋን ሆነው የሚኖሩት ያ ስጋ ያ ደም የተገኘ ከእርሷ ከተገኘው ነውና በማለት ሊቃውንት ያመሰጠሩታል። እንዳለ ከእስራት ነፃ ወጥተን ሰው እንደ ሰው እንደ ነጭ ልብስ የፈለገው ነጭ ልብስ ቀይ ቀለም ብትቀባው ይስማማዋል፣ ጥቁር ብትቀባው ይስማማዋል። የሰው አይምሮ ደግሞ እንደ ነጭ ልብስ ሆኖ ኃጢአትም ሰርቶ ልጎዳ ካለ ኃጢአት ሰርቶ ቅጣቱን ያገኛል፣ ጽድቅ ሰርቶ ደግሞ በጽድቁ መመላለስ ከቻለም በአይምሮ በነፃነት እንዲወስን የነፃነት በዓለም ነው። የልደት በዓል ስናስብ የነጻነት በዓለም ነው። ሰዎች ነጻ የወጡበት በዓለም ነው እና እንዲያው ባጭሩ ይህንን ይመስላል ማለት ነው። የሚገርም ነው። ጊዜ ባይገድበንና ብንቀጥል በጣም ብዙ ነገሮችን የምናገኝበት ነው። ወደፊት መምህር መስፍን ጋር አንድ ራሱን የቻለ ቀን በዚሁ ቻናል እንጀምራለን እና ስንት ጊዜ ምንም ቁጥር የለውም። ሰባት ጊዜ ወይም ሁሌም ተገናኝተን ፍጹም እናደርግና ሁሉ ሰባት ስለሚሆን እጅግ በጣም ደስ የሚል ነገር ነው ያገኘ ነው። ከኛ አልፎ ለሌሎችም የምንተርፍበት እውቀት ነው ያገኘ ነው። እንግዲህ ሁለት ጊዜ መወለዱ ሁለት ጊዜ ሊወልድ ፍቅሩን ደብል
በድጋሜ ሊያጎላው አንድ ሰው ወርቅ ነበረው በውጭ ዋጋ የተገዛ ወርቅ ነበር ጠፋበት ከለታ ታንቀ ፈልግ ይፈልግ አጣ ድንገት ወርቅ ቤት ገብቶ ሌላ ወርቅ ሊገዛ ያን ለማስተዋወስ ሲገባ የራሱ ሀብል አገኘ ምልክት አለው ሲያየው እዛ ጋር ተንጠጠ ያ ወርቅ ስንት ነው ከገዛበት በላይ በእጥፍ ዋጋውን ነገረው ከዚህ አይቀንስም አው አይቀንስም አምጣው ገዛው ትንሽ ቀን ስጠኝ እንዳትሸጥብኝ እኔ ራሴ መጥቼ ገዛዋለሁ በጉልበቴም ይሁን ተበድሬም ይሁን መንገድ ላይ ለምኜም ይሁን አንተ ባልከኝ ዋጋ እገዛዋለሁ አሁን ግን ያልከኝን ዋጋ ስላልያዝኩኝ እንዳትሸጥብኝ አደራ ብሎ አስምሎት ከስምንት ቀን በኋላ ተመልሶ ያንን ብር ይዞ መጥቶ ገዛው ከያዘው በኋላ ምንድን ነው ያደረገው ወርቄ በፊትም የኔ ነበርክ አሁንም የኔ በፊትም የገዛው በወደ ዋጋ አሁንም ደግሞ እጅግ በወደ ዋጋ ገዛው ስለዚህ ጌታም ሁለት ጊዜ መወለዱ እኛን ሁለት ጊዜ በመንፈስ በስጋ በብዙ ነገር ተነግሯል ቃልዮት ያሰማልን መጋቢ ሐዲስ እንግዲህ ወቅቱ ወደ መወለጃው ጊዜ ይሄድ ነው ወደ ሌሊት አረ የተወለደው አሁን ሰዓቱ እንደምታዩት ውጭ ላይ ነን ያለ ነው የብርድም ነው እኔ በጣም የበረደኝ ነው እንጨርሰው እንቋጨው እዚህ ጋር መምህር የምትለው ነገር ካለ በዛው እንጨርሰዋል አይ እጅግ ጥሩ ትንተና ነው የቀረበው እንደው ዝም ብሎ ብናገራት ደስ የሚለኝ እኔ ያው እንደምታውቀው ቀመረ ፊደል ውስጥ በጣም ስለገባሁኝ በቀመረ ፊደል እንግዲህ እኛ ባጠና ነው መረጃ አባቶቻችን በሰጡ ያ የሰባ ሰገል መስቀልም የሚመስል በሰው አምሳል እጃችንን ስንዘረጋኛ መስቀል ስለሆነን ማለት ነው ይመስል ስለነበር ይዟቸው ሄደው ኮከብ አንደኛ በሰማይ ላይ የክርስቶስን መወለድ ያወጀ ሄዳየ መስቀል ያወጀ ሄደ እስከ ቤተልሔም ማለት ነው ሁለተኛ መስቀል የሚለውን በቀመረ ፊደል ስትመጣው 21 ነው 21 ደግሞ የእመቤታችን ቀመር ነው የእመቤታችን በዓል ነው አየህ ስለዚህ ከሰማይ እዚህ በሰሌዳ ተስላ ተቀምጣ ነበር በሰማይ ደግሞ መስቀል ሲመጣ በቀመርኛ 21 አየህ የእመቤታችን የበዓሏን ይዘን ነው የምን በቃ መስቀሉ 21 ነው ስትደምረው 21 ነው የሚመጣው በቀመረ ፊደል ማለት ነው ስለዚህ እመቤታችን ያላት ምክንያተ ድህነት ያላት ቦታ በልደትም እንዲሁ ቀላል አይደለም በጣም ቀላል አይደለም እቺን የመሰለች እመቤት እኔ ሌላ ጊዜ በደንብ ከመጋቢ ሐዲስ ጋር በጣም ነው የምወዳት በነገራችን ላይ እመቤታችን በህይወቴ ብዙ ነገር ስላላት ያው መጽሐፌም ላይ በጣም ሞክር ያለው በሰባት ለክቼ ጸጋዎቿን ለማስቀመጥ ሞክር ያለውና በሌላ ጊዜ ስለ እመቤታችን እንመጣለን ስለዚህ በልደት ያላትን የክርስቶስ በቃ ማደሪያ ሆና መገኘቷ አይደለም ኪሩቤል መስቀል እመቤታችን እንግዲህ የእግዚአብሔር ማደሪያ ናቸው አይደለ ይሄ መስቀል ራሱ አመስጥሮ በቀመረ ፊደል መገኘቱ ስለሚገርመኝ ሁለተኛ ቃል የሚለው ቃል የሚለውን ቃል ቀ 8 ነው ለ 2 ነው ስንደምረው ስንት ነው 10 ነው 10 ደግሞ ማን ነው ተ ነው መስቀል ነው የስመ ወልድ ነው ተራሱ ፊደሉ መልካ ፊደሉ እንደዚህ ተ ሊሆን የቻለው ዝም ብለው አይደለም አባቶቻችን ተ ብለው ገብተዋል መስቀል አድርገው የሰሩት ቃል ስጋ ሆነ ነው ተ ስመ ወልድ ነው ስለዚህ ፊደላችንም ላይ ወደፊት ከሀስ ከፐመተን 26ቱ ፊደላት እጅግ የሚገርም መጋቢ ሐዲስ አሁን ቀድም የትርጓሜ ቤቱን ከፊት ኋላ ያመጡ ሲነግሩን ልባችን ተመስጧል አይደለ ቀመረ ፊደሉ ላይ ደግሞ የሚቀጥሉት ጊዜያቶች ላይ ለበዓላትም እንደው ለህይወታችን ምክንያቱም እንዲህ እየጣላቸው ስለሆነ በነገራችን ላይ አሁን እየታተሙ እየተሰራጩ አይደለ በቃ እነዛን የመሰሉ ስንት ትርጓሜ ይዞ የተቀመጡ ፊደላት ትተናቸው ትውልድ ቅድም እንደተባለው አሁን ግዕዝ ማለት ነፃ ነው አንዱ አይደለ እንዴ ከመርገም ነፃ የሆነ ቋንቋ ነው አየህ ከ72ቱ
የመርገም ቋንቋዎች ነጻ ይሆን። ግዕዝ አንድም ቀዳማዊ ነው። ከሰባ ሁለቱ ቋንቋዎች የቀደመ ልሳነ አዳም የነፍስ ድምጽ ነውና እንደው በሚቀጥሉት ጊዜ እንደምንመጣ አግረ መንገዳችንን የቋንቋ የሉሌ ቋንቋ የነሽ ዩቲዩብ ተከታታዮች እንዲጠብቁ ነው። እንግዲህ ያው ሰምታችኋል፣ መምህር መስፍን እዚህ ሉሌ ቋንቋ የነሽ ላይ ሉሌ ቋንቋ የነሽ ዩቲዩብ ቻናል እያልኩ ነው እስካሁን የቆየሁት። ከተወሰነ ጊዜ በኋላ ግን ቋንቋ የነሽ ሚዲያ ተብሎ ራሱን የቻለ በጣም ብዙ ነገሮች የሚቀርቡበት ይሆናል። መጋቢ አዲስም የቻናላችን የሚዲያችን አባል ናቸው። እጅግ የምወዳቸው መምህር መስፍንም ገና የሁለቱም ሌሎችም አባቶች ገና ተዝቆ የማያልቅ እውቀት አለና ሁላችሁም ይሄንን የምትሰሙ የምትከታተሉ እናንተ ብቻ ሰምታችሁ ዝም አትበሉ። ብዙ ነፍስ አድኑ፣ ለብዙ ትውልድ ድረሱ። ይሄንን ማድረስ እናንተ ራሳችሁ እንደ ሰባኪ ትቆጠራላችሁና ሌላ በማይረባ ነገር ገንዘባችንን፣ ጊዜያችንን፣ አይምሯችንን ከምናስጨንቀውና ውስጣችንን ከምናዘርፈው እንዲህ በሚጠቅም እንዲህ አይነት ሀብት አለን። ኢትዮጵያውያኖች፣ ክርስቲያኖች፣ የተዋህዶ ልጆች እንዲህ አይነት ሀብት ቢናገሩ እንደውም ጭራሽ አሃዝ እግዚኦ መዋግደ ጸጋ ከተብሎ ያዝልኝ ነው እንጂ የሚቋረጥ አይደለም። መምህር መስፍን አቅምሰዋቸዋል። በእናንተ ፊት፣ በቤተሰቦች ፊት፣ በልዑል እግዚአብሔር ዛሬ በተወለደው በጌታ መድኃኒታችን በኢየሱስ ክርስቶስ በወለደችው ደግሞ በእመቤታችን ቤተልሔምም የነበረች በቃና ዘገሊላ ሰርግ ቤት የነበረች በመስቀሉ ስር የነበረች አሁንም በመንግስተ ሰማያት ያለች በእመቤታችን ስም በልጇ ስም መጋቢ አዲስን አመሰግናለሁ። መምህር መስፍን አመሰግናለሁ። ጨለማው እየገታን ስለሆነ በምልክት በዳበሳ እንዳታየውን በቀኑ በዚሁ አሁን እንለያይ። እግዚአብሔር ያክብርልኝ፣ እግዚአብሔር ይስጥ። እኔ እንኳን ብርሃን ስለሆንኩ ማየት ይችላሉ። አይ ችግር የለውም። እናመሰግናለን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ። ቋንቋዬ ነሽ ድንግል መግባቢያዬ፣ መልስ የማገኝብሽ ከጌታዬ፣ መልስ የማገኝብሽ ከጌታዬ።